راسن ستغلس يتغراي سو نين ويس اديس ابا لي ني بلانو متغلس يتغراي سو بيي نو مغلصو هين اولومست 36 عامت كاديس ابا وجي تغراي من يال نورها انوركم انديوم زمرت يقا بتشان الفورفو متيرو بقى لسران هيدالو اندزام هو نو راسن ستغلس يتغراي سو نين بلانو متغلصو او من مسلا اي دون نو يور كالتشرال شوك اغاطو هنا يلونيال وزغزي تغرينيا يم راسو يتولدكو بتا اكبابي زي ييزا اوكي هلمي راسو بتغرينيا نو معلمونا انديت نو انت بتغرينيا مالت صلوتو ما ارغالو ميغرم اهون برايفيتلي نو مالت قطر نو عند ሁለት مالت اهون لمدكو باماريانيا ني برايفيتلي ساسب سصليم منامن سلم بتغرينيا نونا هلم يونيفرسيتي هونن سقاش بتغرينيا سقاش انديت بتغرينيا تقاج يال لمدابيرينيا يا حوحات ينفس عبات عصي منيليك انجي عصي يوحنس ادلو بيصافكو እኛ ምን ነው መሰለ አሁን ለምሳሌ ኤርትራምኮ የቀኝ ግዛት ነው ብሏል ምንድነው ያረጋው የአጼ ምኒልክን ፕሮጀክት ነው ሪኢንፎርስ ያረጉት ህዋትና ሻቢያ ስለዚህ የአጼ ምኒልክ የመንፈስ ልጆች ናቸው ብለን ነው እኛ አንስኑን ግን የህዋት አባል ነበር ካንተ ይሆነ አልነበርኩ ነው የህዋት አባል ነበር ካንተ አልኩኮ የህዋት አባል የሆንኩበት ኮንቴክስት አመጣሁል እኔ ፖለቲካ ውቄ ስሜታዊ አታችመንት አለ በልጅነቴ የተቀረጸ ነው አሁን በጦርነቱ ጊዜ አንተ ያሁን ጦርነት የት ነበር ካንተ አዲስ አበባ ነበርኩ ጥሩ አሁን ስለ ትግራይ ነገርን ትግራይ ምን አይነት ሁኔታ ላይ ነው ያለው ያው ትግራይ ሰላም አይደለም ያው አሁንም የትግራይ ግዛት በሌሎች ያው ግልጽግና የብልጽግና ተቀጣይ በሆነ ኃይሎች ተይዞ ነው ያለው የትግራይ አስተዳደር አስተዳደራዊ ነጻነቱን አላገኘም ከአስተዳደርም አልተዘረጋም አስተዳደሩም በትግራይ ግዚያው ያስተዳደር ቁጥጥር አይደለም እስካሁን ህዝብ ይፈናቀላል እስካሁን ህዝብ ሴቶች ይደፈራሉ እስካሁን ህዝብ ይሞታል ይሄ ኦፊሻሊ የግዚያው ያስተዳደሩ ኮራ አመራር ብሎ የተሰብስቦ የደረሰ ያንጸባረቁት ድምዳሜ ነው ባን ተመልካቾቻችን ዛሬ ምን ደውትሮ እንግዳ አለን የዛሬው እንግዳችን ተስፈ ክሮስ ይባላል ተስፈ ክሮስ መጻፍም ጽፏል በተለይ ከኢትዮጵያና ትግራይ ታሪክ ጋር አያይዞ ከዛ በተጨማሪ ደግሞ በተለያየ ጊዜ ማህበራዊ ሚዲያ ላይ በተለይ ባለፉት ጊዜያት ሐሳቡን የሚገልጽ ነው ከሱ ጋር ዛሬ ስለ ትግራይ ፖለቲካ ስለ ኢትዮጵያ ፖለቲካ አልፎ አልፎም ደግሞ ወደፊት እንዴት አሁን ካሉብን ችግሮች ለመውጣት እንነጋገራለን ባለፈውም ደግሞ ዶክተር ሲሳይ መንግስቴ እንዲሁ ከራያ ጋር በማያያዝና በአጠቃላይ በትግራይና በአማራ ፖለቲካ ማዕከል አንዳንድ ውይይቶችን አድርገን ነበር ሱም ላይ ያላችሁ ሐሳብ ካለ እንዲሁ ሐሳባቸውን ያካፍሉናል አብራችሁን ቆዩ ተስፈክሮስ እንኳን በሰላም መጣ እንኳን ደህና ቆየህ ዶክተር ያው ታዳሚ ስላረከኝ አመሰግናለሁ ያው ለሁለተኛ ጊዜ በመገናኘታችን ብዙ ጊዜ አንድ ጊዜ ተገናኝተን ጥሩ ለመተዋወቅ እድል ያለን መስሎ ተሰምቶኝ ነበርና እኔ በኔ ስንፍና አልቀጠልንበትም ስለዚህ አሁን ስለተገናኘን ደስ አለኝ ያው በዚህ መልኩ ተገናኘን ተስፈክሮስ እስቲ እድገትህን ትምርትህን አጠራ አድርገህ ግለጽልን በተለይ ከመጻፉ ድረስ እሺ ያው እንግዲህ የተወለድኩት ትግራይ ነው ከትግራይ ገጠር ነው የነበርኩት ያው ከፍ እየጠበቅኩ እረኛ ነበርኩ ከዛ 78 መጨረሻ ላይ ቀጥታ ያው ወደ አዲስ አበባ ነው የመጣሁት ገጠር ትምርት የትም ምናምንም ስላልነበረ ከቤት ሰብን የነበርኩኝ መጨረሻ አንድ እህቴ እንኳን አቋርጣ ያልተማረች ገጠር አለች ግን እኔ መጨረሻ ነበርኩና ትምርት እናቴ ስለፈልግ ስለነበረ ቀጥታ እዚ ቤተሰቦች ስለነበሩ ያባቴ ወንድም አለ እህቶችም ነበሩ ወደ አዲስ አበባ መጣ 79 ነው እዚ ትምርት የጀመርኩት ያው ካንት እስከ 6 አዲስ አበባ ነው የተማርኩት ከ7 እስከ 8 ተስፋ ኮኮ ከዘጠኝ እስከ 12 ደግሞ አዲስ ከተማ ነው ከዛ አዲስ አበባ ዩኒቨርሲቲ ገባ ፖለቲካል ሳይንስ አጠናሁና ፖለቲካል ሳይንስ ኤንድ ኢንተርናሽናል ሪሌሽንስ ያው ፖለቲካ ወዳለሁ የማኔጅመንትና ፖለቲካ ነው እንትኑ ማስተባበር ከህዝብ ጋር የሚያገናኝ ነገር በጣም ፍላጎት አለ ባይዘው ወይ ትንሽ ስብሰባ እንኳን ስመራ የሆነ ከውስጤ በጣም ነው የሚቀለኝና ኢኒዌይስ አዲስ አበባ ዩኒቨርሲቲ ፖለቲካ ሳይንስና ኢንተርናሽናል ሪሌሽንስ ገባሁና ሶስተኛ አመት ላይ ብዙ ጊዜ እናገራዋለሁ ሲደጋግም ሰው ሳይ እንዳይሰለቸው እንጂ ተንጠለጠበለብ ፖለቲካ ሳይንስ አየር ላይ ስለዚህ ከኢኮኖሚክስ ነው ፖሊሲ ጉዳዮች የሚወስደው የሂስትሪ የምናም ደግሞ ከሂስትሪ ይወስዳል ስለዚህ ሌላ የጻፈው አንብቤ ለመረዳት ለመተንተንም ፖለቲካውን ለማጠናከር እነዚህ በእነሱ ፊልድ ማለፍ አለብኝ አልኩኝና ታሪክ ያው ሂስትሪ ገባሁ በማከለ
ደህንነት ገብቼ ለአንድ 9 ወር ተለማማጅ ሆኜ ቆይቻለሁ። ምን ለነስ መስራቤት ገብቼ ነበር ለተበረቁ ላነሳብ ነበር እንዴው ምንድነው የሚባለው እንደው እንዳላቋረጠህ እንጂ የህዋት የደህንነት እዛ አዲስ አበባ ዩኒቨርሲቲ የሚቆዩት አይመረቁም እና እዛው ያቆያቸዋል አንተም ስለተንጠለጠለብህ ብቻም ሳይሆን ምናልባት ተለኮ ተሰጠ እዛው እንድትቆይ ተፈልጎ ነው ወይ አይደለም ምን ሆነ መሰለ አንድ 6 ኪሎ ስገባ ያን የህዋት አባል መሆን በጣም ውድ ነበር ባይዘው ሁሉም የትግራይ ልጅ እግራለሁ እና አባል ሆናል አይ እኔ ፖለቲካ ካወቅኩ በኋላ ህዋትን ኢሞሽናል አታችመንት አለኝ ገጠር እኔ ደርግ አላቀውም እዚህ ስመጣ ነፃ መሬት ከህዋት ግዛቴ ነው የነበረው ደውታደር ሳይራሱ ደነግጥ ነበር እዚህ መጥቼ ራሱ እና አባል ሆን ሲሉ እኔ ህዋትን ወደዋለሁ ፖለቲካ እንትኑ በጣም ነው እንትኑ ብለው ስሜታዊ ተስራለኝ ግን በእውቀት ላይ የተመሰረተ አይደለም ስለዚህ ፖለቲካ ካወቅኩ በኋላ ነው አባል መሆነው አልኳቸው ከዛ ሰከንዲር ላይ ያለን ይሁን ሰርዲር አባላት የነበሩ ትንሽ ናቸው ሁሉም ተመረቆ ሊወጡ ሲሉ መዋቅሩ ሊበጣጥስ ነው አንተም ተወደው ድርጅት ነው ውስጥ ሆነ ለምን ፖለቲካ አታቀም አሉ ከዛ ከሚበጣጥስ ብዬ አልሆና ሁለት ልጆች ነበርን አባል የሚገርማ አንዱ 4 ኪሎ ነበረ በኋላ ትራንስፈር አድርጎ 6 ኪሎ መጥቷል እኔ ከ6 ኪሎ እኛ አንድ 3ም ይሆኑ እንደዚህ አባል አርገናል እና አብዛኛው ዝም ብሎ በሆሬ ነው አባል የሚባሉት አሁን እንጂ 3ታችሁ ብቻ ነበራችሁ አባል በቃ ከኛ ሁለት ነበር እኛ ያፈረናቸው ደግሞ ወደ 3 ነው እንደዚህም ይሆኑ ነበር ከኔ በኋላ ሊሆን ይችላል አሁን ለምሳሌ አንድ መጽሔት ያኔ እንትና አባል ነው ብሎ ብዙዎቹ ጻፈባቸው ደህንነት ናቸው ምናምን ብሎና አንዱ የአለባጣ ልጅ ነበር ሲያገኘኝ ተስፍሻለ አቤት ስሜ ወጣ መጽሔት ላይ አለኝና እንደ ስለው ይሄ ኮከ ክላሽ ይበልጣል እሱ እንዲፈራና እንዲከበር ይፈልጋል ኦኬ ኤኒዌይስ እንደዛ ሆነና የፖለቲካል ዊንጉና የደህንነት ዊንጉ ብዙ አልተጣጣሙም ነበር በሆነ ነገር አዲስ አበባ ዩኒቨርሲቲ የደህንነቱ የሆነ ነገር ፈጠረ ኮፕሬት አደረገ ከሆነ ተባበረ ከሰዎች ጋር ተብሎ ገምግሞ እንዳትጠገዋቸው ተባለ ስለዚህ ስንመረቅ ግን አትሊስት ደህንነት ላይ የሚገቡ ሰው ልጆች ተመራቂዎችን በመመልመል አግዙን ሲሉ እኔ አግዛቸው ተባልኩና ከዛ በኋላ አንተ ገባልኝ አይ አልገባም ስላቸው ሆነ ማቆም ሰው ለቤተሰብ ነገሩና እንዴት ነው ለምንድን ነው ቢያልካቸው አለኝ አይ እኔ አላቆም እንደገና ደግሞ ያው በድርጅቱም እንዳትገቡ ተብለናል ወደ እነሱ ተብለናል ምናምን መጀመሪያ አንተ አባል ነበርክኝ ሁለተኛ እና ሶስተኛ አመት ላይ አዎ ሶስተኛ እና አራተኛ አመት ማለት ነው አባል ሆንኩ ግን የድርጅቱ ነው እንጂ የደህንነት መስሪያ ቤቱ አባል አልሆንኩ አይደለ ከዛ ድርጅቱ አግዙን ሲባል እኔ እንመደው ወደ ደህንነቱ ማለት ነው እንድ ምልመላ እንዳግዛቸው ከዛ ግባ ሲሉ ያልገባልኳቸውና ከዛ ያ ቤተሰብ ለምንድን ነው እንደዚህ ቢያለን ይያሉ ነው ሲል እንዴት ነው ስራው አልኩት በጣም ያንገላታል እንትን ይላል አለኝ እንግዲህ ነው ያልታገልኩም የሚል ውስጥ ስለነበር ሚያንገላታ ከሆነ ማስጋገባለሁ አልኩኝ ውጭ ጉዳይ እንደምገባ እርግጠኛ ነበርኩኝ ወደዛ ገባው ከዛ በተለማማጅነት አንድ 9 ወር ቆየው ዝብሎፒ ተጠግተን ወይ ወረዳው ምናምን ነው ከዛ ስልጠና ገባው እና በህይወቴም በጣም ወደው ስልጠና ወደ 10 ወር ምን ወሰርኩ ከዛ ከስልጠና በኋላ ይሄ ህዋት መከፋፈል በጣና እኔ ደግሞ ዝም አልልም 93 ላይ 93 የግዲ ሲነገር የመሰለኝን አስተያየት ሰጠው ዩኒቨርሲቲ መቼ ነበር የገባው 88 91 ላይ ተመረቅኩት ኦኬ ስለዚህ 92 በሎ 91 ሐምሌ ማለት ኦኬ 90 ከተመረቅ በኋላ ነው እንደ ደህንነት ይሆንኩ አዎ ኦኬ እንጂ ዩኒቨርሲቲ ይያለ አይደለም አልሆንኩ ጭራሽም እንትን ይለ ግን ዩኒቨርሲቲ ይለ ግን ቀደም ምንድነው ያልከው ኢንተርናሽናል ፖለቲካል ሳይንስ እና ኢንተርናሽናል ጀርመን እሱ ጨረስኩት መጀመሪያው ነው ተመረቅ ያለውኮ ኦኬ ከተመረቅኩ በኋላ ግን ኢኮኖሚክስና ሂስትሪን መማር እንዳለብኝ ወሰንኩ ከዛ ኤክስቴንሽን ሂስትሪ ገባሁ ስለዚህ ደህንነቱንም በዛ አጣምረት ተሰራ ነበር ማለት ነው ጨረስኩ ከደህንነት ከወጣሁ በኋላ ሂስትሪ ገባሁ ኦኬ ከተባረርኩ በኋላ ከደህንነቱ ተባረርኩ ብለው በኋላ ተመለስ ብለው አልመለስ ብያቸው አይ ብቻ ጨርስልን ምንድነው ተንጠልጥሎብኝ ነው ልክ አንተ ፖለቲካል ሳይንሱ እንደተንጠለጠለብህ አንተም ታሪክ አተራረክ ምን ሆነብኝ ኦኬ ፖለቲካል ሳይንሱን ጨረስክ ከዛ በኋላ ዛው ያለ የዋታ ባልሆን የወሰንኩኝ ሰርዲር ያለው ስለሆነ ነው ተንጠለጠበብ ያልኩ መማር እንዳለብኝ ግን
ከተመረኩ በኋላ ነው እነዚህ ፊልዶችን የተማርኳቸው ለማለት ጋባ እሱን አደረክ ግን ወደ ደህንነት መስሪያ ቤቱ የገባሁ ዩኒቨርሲቲ ያለ ሳይሆን ከዩኒቨርሲቲ ያለ ከወጣ በኋላ ፎርማል ተቀጣሪ ሆኜ ነው ያለ እዛው ያለ ግን የህዋት አባል ነበርክ ኦኬ ከነዛ በጣም ጥቂት ከሚባሉት የህዋት አባላት መካከል ነበርክ ማለት ነው ነበር ናልኩ አባላቶቹ አዲስ አበባ ዩኒቨርሲቲ የመጀመሪያ ሁለት ነበር ነው ሁሉም ተመርቆ ሲወጡ ከዛ ሁለት መልመላችሁ ሶስት ነበራችሁ ወደ ሶስት የሚሆንኛ መልመል አምስት አካባቢ ሆነና አምስት ሆናችሁ ማለት ነው ሆነና ግን የሚገርምህ ደግሞ አብዛኛው አባል ነኝ ይላሉ ተስ አባል አይልምኮ ሰውን አባል ናቸው ደህነት ናቸው የሚሉ እንጂ እነሱ አባል ማለት አባል አይደሉ እና ተመረቀ ከወጣ በኋላ የደህነት መስሪያ ቤቱ አባል ሆንክ አው ተቀጣሪ ማለት ኦፊሰር ተለማማጅ ኦፊሰር ከዛ እንጂ ከዛ አባል ይያለ ነው የደነት መስራ ቤቱ አባል ይያለ ነው ወደ ዩኒቨርሲቲ የገባው ተመን ኤክስቴንሽን ሆነ ወጣው ከደነቱ ኦኬ ከዛ በኋላ ነው ተመልሼ የገባው ተመልሼ ኤክስቴንሽን የወጣበት ምክንያቱ ደግሞ ምንድነው ይሄ የህዋት መከፋፈሉ ላይ እሺ እነሱ ምን አለው መሰለ ያው በንግግር ነው የሚፈርጁ ያን እንትኑና እኔ ኢንፎርሜሽን ማል ነበርኝም ማን እንደሆነ ምልህ የተፈጠረውን አውቄያለሁ ግን የውግንናው እንትኑ አልነበርም ከዚህም ስለዚህ መሰለህን ጥያቄ እኔ እጠይቃለሁ ዝም ብዬ ማለፍ አልችልም አስተያየትም ሰጣለሁ ከዛ ያኔ ደፈረን ብለው ሊሆን ይችላል አይ ዶንት ኖ በኋላ ቆጭት ሆነ ያል ተሳስተናልና ተመለሳልኝ አያልም ምን ብለህ ነው አንተ ስብሰባ ነበር ወይ ስብሰባ ነበር ወደ 10 የሆነ ጽሑፎች ነበር አንድ 3 ነው 5 መጽሐፎች ነበር የተጻፈ ያኔ ኦኬ አ በእነሱ ላይ ውይይት ነበር እሺ ስለዚህ አንደኛው መጽሐፍ ከጨረስን በኋላ የቡድን ውይይት ሲደረግ እሺ አንደኛው ያነሳሁት ምንድነው እንግዲህ የመንግስት ዊንግ አለ ክንፍ አለ የድርጅት ክንፍ አለ እና ግምገማ ላይ የድርጅት ክንፍ እስከ ቀበሌ ይገመግማል ኦኬ የመንግስቱ ዊንግ ደግሞ እንዴት ኢህአዴግ እንዴት እየመራ ነበር መንግስትን የሚባል ደግሞ ምን አደረጉ ገና አልተገመገመም ይላል ይዘጉታል ስለዚህ ይሄ ነገር ሙሉ አይደለም አንዱን እስከ መጨረሻ ይሄድክ አንድ ደግሞ እየተከላከልክ ሰው ሆነ ሙሉን ስዕል አያሳይም የሚል ነው ያነሳሁት ከዛ በኋላ ይሄ ደህነት ጣልቃ ገባ ምናምን እንደዚህ ምናምን የሚል ሙግት ነበር አስፈራሩን እንንተና ምናምን የሚል ነበርና እንግዲህ በግለሰብ ደረጃ ህዋት ማባል ናቸው የደህነት ማባል ስለሆነ ይሄንን ባርኒጣውን እንዴት መጫወት እንዳለባቸው ቀይሮ ያውቁም የሚል ነበር ግን ፖሊስና ደህንነቱ ሆኖ የድርጅቱን ኦፊስ አሽገናል የሚሉ የወጡትን እኛ አሽገናል ምን ማልነካንም ብለው ነበር ስለዚህ እንደ ተቋም የፖለቲካ ድርጅት ኦፊስ ለምን ታሽጋላችሁ ደህንነቶች የደህንነቶች ያሉበት ብቻ ነው ይሄ ውይይት አንተ ሐሳቡ ላይ የመስራ ቤቱ ነው ገባ ግን አንተ ደህንነቶች ያሉበት ብቻ ነው ወይስ ሌሎች ፖለቲከኞችም ያሉበት ላይ የተሰበሰባችሁ የደህንነት መስሪያ ቤቱ አባላት ብቻ ነው ኖ የህዋት አባላት ብቻ ናቸው የህዋት አባላት አሁን እንግዲህ በዩኒቨርሲቲ ውስጥ አንድ ቀን ተሰብስበን አናቀም ባይዘው ወይ እንደ ድርጅት ከወጣ በኋላ ነው አንድ ያቺን ስብሰባና አንድ ሁለት ሰው ናችሁ ተሰብስበው አንሰበሰብ እንዲሁ ኢንፎርማሊ እንጨርሳለን እንጂ ምክንያቱም መደብ አይወርድልህም እንት እንደዚህ ተሰብስበው እንዲተወያዩ እንዲያርጉ የሚል መጥቶልን አያቀም በራሳችን ነው ተመካከረን በተለይ መጀመሪያ ከኔ ጋር አባል ሆን ነው ንግባባ ስለነበረ እንዲሁ ኢንፎርማሊ እየጨረስን እናረጋዋለን እንጂ ምይጋር መመሪያም ወርድ አያቀም ለምን እንደሆነ አይገባኝም ግን ብቻ ለማንኛውም 93 ላይ ከፍሉ ጋር በተያያዘ አባረሩ ወይንም አንተ ብቻ አባረሩኝና ከዛ በኋላ ተቆጭተናል ብሎ እና ተመለሳል እዛው ደህንነት መስራት እንዴ አልኳቸው ከዛ በኋላ ወደ ህዋትም አባልነት አልተመለስክም ከ93 93 በኋላ ኦኬ ስለ ክፍፍሉ ማንሳታችን ካልቀረ ተወደ ሰዲዮል እንዳንዳረከ በርዛ አንተ ብቻ ልታነሳ ነው ያን ተመለከተ አንተ ያን የደህንነት መስሪያ ቤቱ አባል ነበርክ ደህንነት መስሪያ ቤቱ ደግሞ በዛን ጊዜ በአቶ ክንፈ ነበር ሲመራ የነበረው የሳቸው አገዳደልን በተመለከተ ምትለው ነገር አለ ማለት እውቀት የለኝም የት ሞተ እንዴት ሞተ የሚለው እንግዲህ ጀነራሎችን ይሰበስቡ ነበር ጀነራሎች ስብሰባ ላይ ነው ጀነራሎች ስብሰባ ላይ ከድርጅቱ ተወክሎ ሲሰበስብ የነበረው ጀነራሎቹን እሱ ነው ነፍሱ ይማረውና ስለዚህ በዛን ጊዜ በነበረው ውይይቶች ወይ የግል ግጭት ነው ያጋጠመው ወይስ ምንድነው ከተሰብሳቢዎች ውስጥ ነው ገዳዩ ከተሰብሳቢዎች ነው ስለዚህ ከዚህ ያለፈ ምንም ልትላችሁ ክንፈ በዛን ጊዜ ከአንድ አይቲ ከጫንቱ ጋር መሰለኝ ስብሰባው በጣም ሲራዘም እኛ በቃ ድርጅታችን ከዛ በኋላ ቢቀጣ ይቅጣን እንጂ እዚህ ጭቅጭቅ ውስጥ አንገባም ብለው ገለልተኛ ሆኖ ቆይቷል ይባላል
لكنه سيرازم سايحون ينبرو تنشين وده مفتي عيد تكرره سلزي الناس ينبرو بحالام يعني أو الناس يجي نجورنا ينت تولد جروب يدقفوا الناس وده جوا ينهيد جوا يفردن يمكن هاتو تنشين سلهنا مفتاح تايتشال معهم بالو انتو كتكرر كوالا موشنال انتو كارجو بحالا لزو وده مفتي ممتعت عن كل منا جواي بيوصل لني شالا لنا كذا بحالا جن النظام راسهجو وطنا كتكت عن كتالن جن إني وطنا الولو وطو قلتو كذا جواي نهدي ميلو دمو النزاي زوت مت بحالا يعني يبي دقف نورو ينسو حساب كتبلاش بحالا دقفو تان يوطت النكذي أنصار نو تريهون تودو لا شو على جن لأنك كم في يدنت مسرابيتوني ممراسو በዋናው ቹ ፖለቲከኞች ያንን አቋም ያዛቸው በወቅቱ ተወዶላቸው አልብለ ተስባል እኔ ወስጣቸውን አላቀም ግን ያው ደህንነት መስራቤት መምራት ማለት እንግዲህ በፖለቲካ ሰው ነው የሚመራው የትም ሀገር በፖለቲካ ሹመት ነው ስለዚህ ያ ፖለቲካ ሹመት መኖሩ እንደዛ ነው ሁለተኛ ደግሞ ምንድነው መሰለ በህወሓት በኢህአዴግም ልንለው እንችላለን individual power ያው የድርጅቱ እንትን ካለ ያስክ ያን አይገን የፈልገው military ሙሉ ተመራት ይችላል يا انتنون تقاوموي رالي مدرك بجربا مسلف عتشلم لكليكا يمچم يا هوات انتم نا يفلكو قلف بوتا بتيس يدرجيتون واناون كالياسك ليلاون انتنا تارغو رالي تارغو منا አስቸጋሪ ነው መለሰልን ያን ያስጋት አይሆን በደም ቢያ በደም ቢጠቀሙ ይመስለኛል ከዚህ ነገር ለማውጣት በወቅቱ አንደኛው አከራካሪ የነበረው ነገር ከዚህ ከጦርነቱ ጋር በተያያዘ ነበር በተለይ የኢትዮ ኤርትራን ጦርነት እሱ ጦርነት የተመረበት ትክክል ነው ትክክል አይደለም በሚል ነው አንተ የትኛው ነበር ሳይድ ያደረከው በወቅቱ የነሲዬ ክንፍ ትክክል ነው ወይስ የነመለስ ነበር እሱ ቃል ቀረበ ምን ሆነ መሰለ የገመገሙ ያሉ ኦልሞስት ሊጨርሱ ሲሉ ይሄ ኤርትራ የመረነበት አሁን እነሱ ሚሉት በኋላ ምን ካየው መጀመሪያ ያው 4 ለ 5 ነው አደለ የተለያዩት ይወረናል አይወረንም የሚለው ሲለያዩ እንግዲህ ኢንኬዝ ብሎ አልተዘጋጁ ፖሊት ቢሮ ያሸነፈው ደሞ ወደ ታች አታወርዶ ያሸነፈ ሐሳብ ብቻ ነው ተወርዶ ፖሊት ቢሮ አምስት ነበሩ ስራ አስፈጻሚ የዋስ ስራ አስፈጻሚ 9 ነበሩ እንዴ 9 ነበሩና 5 ለ4 ተሸናነፉ ይወረናል አይወረን ማለት ኮሚቴ ነው ስራ አስፈጻሚው ስራ አስፈጻሚው ስለዚህ 5 ለ4 ተሸናነፉና ሳይዘጋጁ ይወረራ ነበር አሁን አተመለሰን የሚያመዋቸው አቋም ቢኖር ያኔ ምንም አይደለም ከተወረረን በኋላ ግን ይሄንን እንትኑ አልከለሰም ቁጭ ታላሳየም የእንትኑ የሚል ነው አሁን ከጦርነቱ በኋላ የኤርትራን ጉዳይ ገምግሞ ሊጨርሱ ሲሉ ምን ይመጣል ከአቶ መለስ ነፍሳቸው ይማራቸው አፈሩ ገለባ ያድርግላቸው መሰለኝ ይባላል ምን ይላሉ ሊጨርሱ ብለው ኦርመስት እየጨርሱ ነው ፐርስፔክቲቭ እናሳይ ይሄ ግምገማችን በፐርስፔክቲቭ እናድርጉ ሲሉ እነዛ ችግር የለውም ይላሉ ከዛ ይሄ ቦናፓርቲዝም የሚለው ፐርስፔክቲቭ ማሳያ ብለው ይዘው ይመጣሉ ያኛው ደግሞ እንግዲህ ለእንትን ይመቻል አንተ ያዘጋጀው የጻፍኩ መታጎላቸው ነገሮች ማለት ነው እዛ ላይ ነው የተሸወዱት አሁን እሳቸውን ፐርስፔክቲቭ ካዩ በኋላ ቮት አረጉ ሌሎቹም እሳቸው ካዘጋጁ በኋላ እኛም እናዘጋጃለን ብለው ወደ አራት ሰዎች ሌሎቹም አዘጋጅቷል ፐርስፔክቲቭ አሁን የመጀመሪያውን ሰነድ ከተወያዩ በኋላ ቮት ተደረገና እንግዲህ አልፈዋል ማለት ነው ሌሎቹ እድል ላይ ኖራቸው ይችላል እሱ ቮት ከተደረገ በኋላ ነው የተለያዩት የእንትኑ የእንትኑና ስለዚህ ያኔ የነበረው ጦርነቱ እንዴት መራ ነው ሳይሆን አጠቃላይ ኢህአዲግ ነው የነበረው ይሄ የመጀመሪያ ግምገማቸውን ትተው ሌላ ፐርስፔክቲቭ ማሳያ ብለው በዲ አዲስ ሰነድ ይዘው መጡ የቦናፓርቲዝም የሚባለው ማለት ነው ጥሩ ይሄንን ሌላ ጊዜ በስፋት እንመለስበታለን በጣም ሰፊም ስለነበረ ግዚያችን ዋና ዋናው ነገር ላይ እንትን እንዳይል በአጠቃላይ አሁን እዚህ አዲስ አበባ ከመጣ ወደ 36 አመት መሰለኝ ምክንያቱም ከ79 እስከ 2015 ድረስ ወደ 36 አመት ነው አይ ቲንክ ህፃን ነው መጥቶ ነው ራስህ ስትገልጽ የትግራይ ሰው ነኝ ወይስ አዲስ አበባ ልጅ ነኝ ብለህ ነው የምትገልጸው ምን ሆነ መሰለ ነው ስትገልጽ ራስህ የትግራይ ሰው ብዬ ነው የምትገልጸው የሚገርም እኔ አሁን ሶሻላይዜሽን ማህበራዊ ህይወቱ ያው እዚህ ብዙ ስለቆየው ያዲስ አበባ ማህበራዊ ህይወት ተስሊልኛል
هاي سكول زيني تماركو يونيفرسيتي اديس اب اوفر ذا لاست 36 ييرز اوفر مامن هين اولموست 36 نمت كاديس ابا وچي تگراي من يال نورخال انوركم انديوم زمر تيقا بچا نو الفور فورم تيلا بقى لسرا هيدالو فيلد سرا هيدالو بطناتم ملي يجي كزا وچي ኦልሞስት ዚኖ ይኖርኩ ያት የውትን ባብዛኛው ነገር እንደዛ ሆኖ ራስን ስትገልጽ የትግራይ ሰው ነኝ ብለህ ነው ትገልጸው አው ምን መሰላ አይ ዶንት ኖ የካልቸራል ሾክ አጋጥሞ ነው ይሉኛል ብዙ ጊዜ ትግርኛዬም ራሱ የተወለድኩበት አካባቢ ዘዬ ይዛል ኦኬ እና ባይ ዘ ወይ ህልሜ ራሱ ዩኒቨርሲቲ ያሉ ጓደኞቼ የአዲስ አበባ ልጆች ናቸው አብረን ከሃይ ስኩል ይሄድን በጣም ነው የምንቀራረበው የአዲስ አበባ ባህሉም እንትኑም የአዲስ አበባ ልጆች ናቸው ዩኒቨርሲቲ ያለ በአብዛኛው አዎ የዶርም ልጆች የአዲስ አበባ ልጆች ናቸው እና አብረን የተማርነው ሃይ ስኩል ነን ደግሞ አብዛኞቻችን እና ህልሜ ራሱ በትግርኛ ነው ማልመውና እንዴት ነው አንተ በትግርኛ ማለት ጸሎትም አደርጋለሁ ይገርም አሁን ፕራይቬትሊ ነው ልጅ ቁጥር ነው አንድ ሁለት ማለት አሁን ለመድኩ በአማርኛ ነው ፕራይቬትሊ ሳስብ ስጸልይ ምናምን ስልም በትግርኛ ነውና ህልም ዩኒቨርሲቲ ሆነ ስቃጅ በትግርኛ ስቃጅ እንዴት በትግርኛ ተቃጅ ያለ ብራብ ይሉኛልና ከዛ በኋላ ይሄ እንዴት ቢልድ እንደሆነ አላውቅም ኢንቴንሽናሊ አይደለም ግን በቃ አሁን አንድ ጊዜ ምን ሆነ መሰለ ከትግራይ እየመጣ የት ነው ማቀ የት አካባቢ ልጅ ነህ አለኝ ከዛ ባስቦ መቀለ እንዳልል አልኖርኩበትም ያ የተወለድኩበት ግጀት ምትባላለች ገጠሩ ጋር ነው የተወለድኩ እዛ እንዳልል ብዙ አልቆየው ከመቀለ 10 ኪሎ ሜትር ነው የምትርቀው እሷ 60 58 ማለት ነው እዛ እንዳልል ብዙ አልኖርኩም ከዛ ሌት ሊያቀኝ ይችላል አዲስ አበባ ነው በቃ ያ አዲስ አበባ ልጅ ነኝ አልኩት ምክንያቱም ማሳወቅ እንትኑ ማድረግ ሊያቀኝ የሚችለው አዲስ አበባ ነው ሌላ እንትን የለውም ስለዚህ ያ እንትን አለ ግን አንድ አሁን ሃይ ስኩል ሆኖ ነው ስራ አንድ ልጅ አንድ ከትግራይ የመጣ እኔ በትግርኛ እሱ በአማርኛ እናወራለን ኦኬ እና አንድ ቀን ስንት አመት ነው ከመጣ አለኝ 8 አመት አርጊያለሁ አልኩት ኦኬ ከዛ እሱ በአማርኛ ነው እኔ በትግርኛ ነው እናወራው ከዛ በኋላ አንተ ስንት አመት ነው ስለው 2 አመት ይኮ ነው አለኝ ኦኬ እና የእንትኑ ያው ለመሰለ ካልቸራል ይኛ ትግርኛው አልጠፋ ብቻም ሳይሆን ምታለመው ታየው ስለዚህ ባብዛኛው ኢቨን ቁጥር ምጥራው በትግርኛ ነው አዎ አልኩኮ ፕራይቬት እንትኔ ሐሳቤ በሙሉ ስትራክቸር ማለት ነው የቆየው ግን ትግራይ ምናልባትም ከ10 አመት በታች ነው የሚሆነው ማለት ነው አይደል አዎ ይሆን በዛን ነው ስለመጣ አዎ ግን በቃ ቢልድ ሆነ ባይዞ ዩኒቨርሲቲ ያለው አሁን ደርግ ከወደቀ በኋላ ክረምት ክረምት እየሄድኩ እናቴ ጋር ነው መከረሙ ዛገጠር ኦኬ ካ ክረምት ክረምት ሄድ ነበር ሄድና ገጠር ሲሄድ ደግሞ ከተማ መሄድም ራሱ ይረሱኛል እነሱ ነው የሚመስሉ ኦኬ ያው እንትኔ የአካባቢ የቋንቋ ዘዬም አለቀቁ ጥሩ ወደ ሌላ ነው መጻፉን በተመለከተ የጻፍከው መጻፍ በተመለከተ ትንሽ ግለጽልኝ ምንድነው አሁን እኔ ያው በኋላ ምን ገልጸው ይሆናል የትግራይ እንግዲህ እንደ ሀቂ ዘ መንገድ ላይ ተኛ ነው የሚለው ታሪክን መፈብረክ እንትን ማድረግ አይችልበትም ግን ደግሞ ሀቆቹ ስላልወጡ በሌላ እንትን ብለው ራሱን ቪክቲም ሆነ በናሬሽንም ወደ ሐሳብ ወደ እርምጃ እየተሄዱ ትግራይ ላይ ማጥቂያ መሳሪያ ሆነ ሀቆ ከሱ ጋር ኖሮ ሳይወጣ ያው ራሳችን የትግራይ ሰው ሆነው አያቃቸው ኦሬዲ የእንትኑ ቪክቲም ሆኗል አሁንም ከትግራይ ሰዎች ጋር ልክ ከሌሎች ጋር እንትን እንደምገጠው ገጥማል የነበረውን ለመልቀቅ ማለት ነው ስለዚህ የምመነዝርበትን ማቀፍ ማዘጋጀት አለብኝ ያው ሐሳብ መጽሐፍ ጽፈ ከዛ ፕሮግሬሱንም ዳይናሚዝሙንም እየጨማመርክ ውጤት ይሻላል የሚል ነበርና አንድ ሁለት መጽሐፍ አዘጋጃለሁ በያስቤ በመሃል አፈሩን ገለባ ያድርግላችሁና ፕሮፌሰር መስፍን መጽሐፍ ጻፉ አሁን ያ መጽሐፍ እንግዲህ ነው ታሪክ ተመር ያለው በያለው አጠቃላይ ታሪኩን አቋዋለሁ እና ብዙ የተዛባ እና የተፈበረከ ነበር የትኛው መጽሐፋችሁ ነው ይሄ የኢትዮጵያ መክሸፍ እንደ ኢትዮጵያ ታሪክ የሚለው ማለት ይሄ አገቱኒን የሚለው እዛ ላይም የተወሰነው ጨምረውበታል ከዛ ወደ ንባብ ኢንቴንሲቭ ንባብ ገባ ወደዛና ረጅም የሆነ ጽሑፍ ወደ 9 የሚሆን ወደ 7 ገጽ የሚሆን አዘጋጀው እዛ በመጽሐፍ መልክ ለምን አታዘጋጀው ብዙ ተሰራጨሱ ያው ሚዲያው ላይ ብዙ እንትን ባይሉ
كذا بودا مصحف عملتاهوت از يوحنس انغدي مصحفو ميلو از يوحنس اراتنيا يا هاجر عندنت نصانت انا لو علاوينت فاناوكين موسنغست نو ميلو سلازي نذين عند رؤس راسو تيسيس نو سلازي اثيوبيا نصانت انديت ني يطبقوت اهو كغبص غاي تيهاز ሁለት ወረራዎች ነበሩ ገና sultaan ላይ እንደመጡ እንደነገሱ አገሩን አገሪቱን አንድ ሳይያደርጉ ወደ ጦርነት ነበር የሄዱት ከዛ ሱን ጦርነት እንግዲህ ግብጽ ኢትዮጵያን አባይን የግብጽ አካል የግዛት አካል ለማድረግ ነበር የመጣው በወቅቱና ስለዚህ በጉንደትና በጎራ ምንለው ይሄንን አሸነፉ ከዛ መጥተው አገሪቱን አድሚኒስትሬቲቭሊ አንድ ለማድረግ ደግሞ አጼ ምኒልክ እንግዲህ አጼ ዮሐንስ አጼ ቴድሮስ እያሉ ጀምሮ ንጉሰ ነገስት አስብለዋል ስለዚህ ሳቸውን ሽዋን ብዙ ተነጥሎ ቆይቷል ስለነበር አጼ ቴድሮስ አስገበሩት ከዛ በኋላ ሳቸው በህይወት እያሉ የነገስና እያሉ ግን ተገንጥሎ ሌላ አገር ሆኗል እንደገና ስለዚህ የዛ ንጉሰ ነገስት ወደዚህ መጡና አጼ ምኒልክን ንጉሰ ነገስት የሚለውን ሳቸው ለአጼ ዮሐንስ ሳሚትን ጦርነት እየዘጋጁ ነበር በኋላ ያው የትግራይው እንትኑ ኤሊት ነው ባይዘው ያኔ የነበረ የጦርነት ነው የግብጽንም እንግዲህ አውሮፓ ጀነራሎች የሚመሩት ጦር ነው ያሸነፉትና ኤሊት የሚባል ነው ሂስቶሪካሊም ያው ይሄ መሳሪያ ዘመናዊ መሳሪያ በኢትዮጵያ ታሪክ የትግራይ ኃይል ነው የነበረውና ስለዚህ መጡ እንደማያዋጣቸው ሲያቆ ሳሚት አረጉ ለመገበር ፈቃደኛ ሆኑ ስለዚህ ንጉሰ ነገስት የሚለውን ማነው ሳሚት የሚያረጋው አጼ ምኒልክ ንጉሰ ነገስት ዮሐንስ ማለት ነው ሳሚት አረጉና ለመገበር ፈቃደኛ ሆኑ ከዛ ንጉሰ ነገስት የምትለው ቀርታ ንጉስ ብቻ ሆኑ ብቻ ሆኑ እንደማንኛውም ሌሎች የሌሎች አካባቢ ንጉሶች ማለት ነው አዎ የጎጃም ንጉስ ተኩላ ማለት ነው ንጉሰ ነገስት ሆኑ አሁን ይሄንን አስገበሩት አንድ አድሚኒስትሬቲቭሊ አንድ አረጉት ከዛ ህዝቡ ደግሞ ማዋሃድ አለባቸው እንግዲህ ይሄ እምነቱ በዘመነ መሳፍንት ይሄ ማዕከላዊ መንግስቱን ያዳከመው ዋናው የእምነት ትርጓሜ ልዩነት መጣ ሄሬሲ ምን ነው ንፍቅና ምን የሚባለው በተዋህዶ ላይ ተነሳ ጎጃም ቅባት የሚል አነሳ ሽዋ ደግሞ ሶስ ልደት ሆነ ኦፊሻል ሃይማኖት አረኩት ከዛ ይሄ የክርስቲያኑ ኪንግ ደ ማህበራዊ መሰረቱ ራሱ ተለያየ ከዛ ማከላይ መንግስቱ ማዳከሙ ስለዚህ አጼ ተወልዶ አጼ ዮሐንስ ኢትዮጵያ ኦርቶዶክስ ተዋህዶ የሚለውን ፈጠሩለት ተፈጠሩ አይደለም የድሮ እኮ ነው ተዋህዶ የድሮ ጥንቱ ነው በዛ ላይ ሌሎች ብራንች አወጡ ያሁን ይሄ ተዋህዶ ካራም ይባለው ነው ይሄ ቅባት የጎጃሙ የሽዋው ነው የሳቸው ድርሻ ምንድን ነው ከዚህ ከሃይማኖት ጋር ለነገር እኮ ነው አሁን ይሄ ማዋሃድ ካለባቸው አጼ ምኒልክ ከገበሩ በኋላ ሽዋው በሙሉ ተዋህዶ ተቀበል ብለው እንትን አረጋቸው ተገዘተ ህዝብ ከዛ የነፍስ አባትም ሰጣቸው ለአጼ ምኒልክ ማለት ነው ያን ዳስቀጥሩ ግን ኤሌመንቶቹ ካህናት አሉ የሶስ ልደት እነሱ መቀጠሉበት እንትም ስለዚህ እሱን ለመፍታት የቦሩ ሜዳው ካውንስል የጉባኤ ተካሄደ በሽዋ የነበሩት ሶስ ልደቶችና የጎጃሙ ነው የጎጃሙ እንትን አክሱም በተደረገ ጉባኤ ነው የተፈታው ቀደም ብሎ ይሄ ሽዋው ተዋህዶና ሶስ ልደት መጥቶ ተከራከርቷል ከዛ ሶስ ልደቶቹ ተረቱ ያኔ በቃ ተዋህዶ ታወጀ ስለዚህ ይሄንን አራት ጳጳሳት አምጥተው ለሽዋም ለጎጃምም ለልጃቸውና ለራሳቸው መደበው ይሄ ለመጀመሪያ ጊዜ ይሄ ማህበራዊ መሰረቱ ሶሻል ቤዙ አንድ ሆነ ማለት ነው ከዛ የወሎ ነበር የቀራች ወሎ ስቴት ኡዚን ስቴት ሆነ አሁን ያው እስላሚክ ፋንደመንታሊዝም ያለው በኢማሞች የሚመራ ነው ስለዚህ ያንን እነዛ በኢማም የሚመራ እንግዲህ ሽዋ ወሎ ወደ ጎጃም ብትሄድ ወደ ጎንደር ብትሄድ ወደ ሽዋም ብትመጣ ወደ ትግራይም ብትሄድ ሴንተር ነው ይሄንን ከስቴቱ ውጪ ሆነ ከሚኒስትሪው ውጪ ሆነ መቀጠል የበለበት መዋሃድ ካለበትና እሱ መፍታት ነበረባቸው ይሄንን የክርስትና አምነት እንዲቀበሉ by the way አስገድደው እንደዚህ አርጉ ምናምን የሚለው ግን ብዙ ጭፍጨፋ እንደፈጸሙ አልፈጸሙ አረተው ለነገርህ እኮ ነው እኔ እንትን አይደለም እኔ አቀየ ማን መጥቶ ይሟገተኝ መጻፍጽፍ ያለው ስለሱ መጥቶ አልሞገተኝ ዘፈኖች ሁሉ አሉ አይደል እንደ በዚህ ጉዳይ ላይ እሳቸውን በተመለከተ ከሃይማኖት ጋር በተያያዘ ለምሳሌ
እሺ ሰው ዝም ብሎ እምነቱን ቀየረ? እኔ ይክል ነገር ነው እኮ ተጸኖ አልተደረገበትም አይደለም። አሁን እምነቱ አልቀየረም አልቀየረም በማለቱ የተገደለ የለም። ይሄንን ያዝል መጥቶ ማንንም መጥቶ ይሞግት ግን ምንድነው አሁን መጀመሪያ መሐመድ علي የሚባሉት ራስ ሚካኤል علي ሆኑት እሳቸው የክርስትና አባት ሆነዋቸዋል ማለት ይሆናቸው አጼ ዮሐንስ ክርስትና ተቀብሏል ከዛ አባዋጠው የሚባሉት ደግሞ አጼ ምኒልክ ንጉስ ምኒልክ ናቸው ያኔ የክርስትና አባት ሆነዋቸዋል እና ዋናው የወሎ መሳፍንቶቹ ክርስትና ተቀብሏል ብዙን ያስፋፉት ደግሞ እሱ ናቸው ከዛ ወሎ ደግሞ አጼ ምኒልክ የንጉስ ምኒልክ አዛተ የሚባለው ባጭሩ አጼ ዮሐንስ ከእስልምና ጋር በተያያዘ ግድያ ፈጽሟል ለጨርስልኝ አልቀበልም ነው የምትለኝ የሞቱት አልቀበልም ሳይሆን እሷን ለሄድልኝ ነው ልጆቹ ባለሙያዎች ባሉበት ብንከራከር በዚህ ጉዳይ ስለሚሻል ችግር አንዱ ብቻ አሁን ይሄንን ንጉስ ምኒልክ ናቸው የወሎን ከዛ ናከለ ወልድ ምናምን የሚባሉት ካህናት እዛ ሆነው ስለዚህ በተጽኖ ክርስትና ሆኗል ግን የሸፈቱአሉ ሸፍተው ሃይማኖታችን አናቀበል የተሰደደን ብዙ አለ የሸፈቱ ተዋግቷል በውጊያ ላይ የሞት አለ ገብቷል አይደለም በህዝብ ሳይሆን ታጥቆ ይሄ እምነታችንን አንቀይርም ብሎ በራህ ወጣ የሸፈተው አለ ከሱ የሞቱ አሉ ከነሱ ከዛ በኋላም እጃቸው ሰጥተው እንደገና የተሾሙም አሉ ከዛ የተሰደዱም አሉ ይሄ አለ እምነቱ አልቀይርም ብሎ ግን አደባባይ ወጥቶ የተገደለ የለም ይሄ ማንንም መጥቶ ይሞግተኝ ጥሩ ወደ እና ይሄንን ነው እንትን መጽሐፉ የሚያሳየው ይሄንን ኢትዮጵያን አንድ አረጉትምና አጼ ዮሐንስን ሴንተር ያደርግና የኢትዮጵያን ታሪክ ባጠቃላይ ይተነትናል ነው አዎ ቺፋናው ጊ ምትላ አንዱ አንጠቀስ ላርጋትና ምን ሆነ መሰለ አሁን አጼ ቴዎድሮስ አንድ ለማድረግ ጥሯል ግን በህይወት ይያል ብትን ብላለች ከዘመን ጻፈንት በላይ ተበትና የቋራና እንትን ይዘው ነበር የቀሩት መቅደላ አጼ ዮሐንስ ግን አንድ ካረጉት በኋላ ወደ ኋላ አልተመለሰ አጼ ምኒልክ ምን አረጉ የዮሐንስን አገር ግዛት ወረሱና እምነቱ ራሱ ወደ ኋላ አልመለሱት ወደ ሶስት ልደት ተዋደው ስለዚህ ፈናወግ ያልኩበትም የአንድነት እንትኑ ያሳኩትና ከዛ በኋላ ወደ ኋላም ያልተመለሰው በዛ አንጻር ስለዚህ ከመጻፍ የሚሆን አንታውን ምትገልጽልኝ አጼ ምኒልክ የአጼ ዮሐንስ ራእይ ነው ያሳኩት ነው የምትለኝ የሳቸው ራሽ ናቸው እኮ አገር ወረሱ በሳቸው ስር ሆኖ ነው የትግራይ ልጆች ባዛኛው ጊዜ እንዲሁም የዮሐንስና የምኒልክ አይነት ግብግብ የሚፈጠረው ታዲያ የሳቸው ራእይ ካስቀጠሉ የቱ ጋር ነው ችግሩ የተፈጠረው እንደው አጭር ነገር አዎ ምን ሆነ መሰለ አጼ ምኒልክ እንትን ተከተሉ ያው የሰሜኑን ይሄ አቢሲኒያ ምንለው ትራዲሽናሊ እንግዲህ ወሎ ጎጃም ጎንደርና ትግራይ ነው አይደል ትግራይ ያው ኤርትራን ጭምር ነው ዘይ ስልጣን ከመጡ በኋላ ሽዋን ሴንተር ለማድረግ የወሰዷቸው እርምጃዎች አሉ አንደኛ ኤርትራን ለጣሊያን አሳልፈው ሰጡ ሁለተኛ ይሄ የአገሪቱ ተጠባቂ ካስቶዲያን ነው የሚለው የትግራይ ኤሊት ከቤተ መንግስት አገለሉት ማርጂናላይዝ አረኩት ከዛ ቆይተው ደግሞ የሳቸው ተከታዮች የናጼ በኋላ እናወራዋለን ናጼ ኃይለስላሴ ደግሞ የቀረውን የትግራይ መሬት መሸራ የሸራረፉ ወንደርና ወደ ትወሰዱ እና እሱ ነው ወደዛ ከሄደን በወቅቱ የነበሩት ንጉሳውያን የራሳቸውን አከባቢ አፕግሬድ ማድረግና ሌሎቹን ኤክስክሉድ ማድረግ የተለመደ ነው አጼ ዮሐንስም ቢሆን የተለመደ አይደለም እስቲ ቆይ ለምሳሌ ሱል ሚካኤል ሱል ራሱ መጥቶ ጎንደር ላይ ሲያረጋቸው የነበሩት በአብዛኛው ታሪክ ያንኑ አይደል እንዴ የሚያስ ምን አረጉ እስቲ ኖ ማለት ነው ሳይሆን አልበቃል ምን አሁን እኮ አንተም በደፈናው የኔ በደፈና አይደለም ነው እንጂ ያልከው ሌሎቹም እንደዛው አልነበረም እንዴ ሲያደርጉ የነበረው አልሆነም አሰራሩ በዛው መልኩ አልሆነም አሁን ለምሳሌ አጼ ዮሐንስ አለው አይደለ ምንድነው ያደረኩት ለምሳሌ የትግራይን አፕራንድ አላረጉ እንትን አላስፋፉ ምን ሆነ ለምሳሌ ኦርቶዶክስ ቢያንስ እምነትን በተመለከተ ያንን እንዲስፋፋ አርገዋል ከዛው በተስፋፋ ሳይሆን ሁሉም አጼ ቴዎድሮስን ሞክሮት ያቃታቸው ሁሉ ሙስሊሞች እኮ አንተም ባልከው እንደው ገደሉ አልገደሉ የሚለው ነገር እንዳለ ሆኖ አንድ ቢያንስ በደንብ የሚታወቅ አንድ ነገር ተደርጓል ማለት ነው አንተም ያመንከው ምንድነው እምነትን በተመለከተ ከእስልምና ይልቅ ኦርቶዶክስ
እንዲቀበሉ ጫና ፈጥሯል ያመኗል በሌላ መልኩ ደግሞ አንተ አሁን ባትገልጸው ዲሞክራት ናቸው የጎጃሙንም የጎንደሩንም የወሎንም የሻወንም እኩል ነበር አጼ ዮሐንስ ይያዩ ያሉት ወይስ እንደማንኛውም ንጉስ የራሳቸውን አከባቢ የበላይነት እንዲያገኙ ዲሞክራት ናቸው አላልኩም አሁን ምን መሰለ እንዲያገኝ አላደረጉም እንደ አጼ ምኒልክም ያንኑ ነው ያደረጉት አይደለም ምን ሆነ መሰለ እስከ አሁን እኔ ኢትዮጵያ አንዱ ኔሽን ቢልዲንግ እንትንም አየው ከኢዛና እስከ ዮሐንስ ሚለው ነው ክርስቲያን ኪንግደም ነው በክርስቲያኑ ማህበረሰብ ዳይኮቶሚ ያልነበረ አሁን በጣም እኔ ቆንጆም ተቅሰዋል ንጉስ ምኒልክ ያንፈጠሩ ምኒልክ ምን ሐሉ መሰለ ከክርስቲያን ኪንግደም ወደ አማራ ክርስቲያን አረጉት እና ሌላ ረየር ተፈጠረ ይሄ አሁን እኮ አንድ ምሳሌ ልንገር በዮሐንስ አንድ ሁለት ሶስት ብለ ከዚህ እንድንወጣ አጼ ምኒልክ አጣፉት የምትለውን ነገር ከአጼ ዮሐንስ ጋር አንድ ሁለት ሶስት አራት ብለ ትከለም ከኤርትራ ጋር ያያይዘ የተከተሉት ፖሊሲ ምን ይላል መሰለ ለምሳሌ ለኤርትራ እንግዲህ አጼ ዮሐንስ ሲዋጉ ከጣሊያን ጋር ከመሬቱ ወጥቶ ምጽዋ ነበር ምጽዋ በዛውን ጊዜ አሁንም ሊሆን ይችላል አይላንድ ነው ደሴት ነው ወደ ምድር ወጥቶ ነበር መልሰውታል አልወጣም ከዛ ልክ አጼ ዮሐንስ መሰዋትን ሲሰሙ አጼ ምኒልክ ለጣሊያን ምን ብለው ይላሉ ባህሩ አክሰስ የመሳሪያ አቅርቦት እንዳያገኙና ማከላይ መንግስት ስልጣን ይገባናል እንዳይሉ አስመራን ተሎ ብለ ያዝልኝ ይሉታል ለማንኛውም አንተ ኤርትራን ለመገንጠል መሰረት የጣሉት እሳቸው ናቸው ነው የምትለው አዎ በውል እኮ ነው ምን መሰረት አይ ሁለተኛ እዚሁ ላይ ቆይ ልጨምርልኝ ግን በሌላ መልኩ እንደውም አንዳንድ መረጃዎች የሚያሳዩት 1983 ላይ ህዋት ነው እንጂ የሚያለው የነ ኢሳያስ ግሩፕ ከኢትዮጵያ ጋር መቀጠል ይፈልጉ ነበር የሚባል ነገር አለ ምን ማለት ነው መሰረቱ በዛ ጊዜ ቢቀመጥም ይሄ ነገር በኢንክ የተጻፈው በነመለስ ነው በትግራይ ልጆች ማለት ነው እኔ አሁን ምን ላለ ማንሳት ካልቀረነ ወደ እሷ እኮ ልመጣለ ደስተኛ ነኝ እንኳን ማነሳው እኔ ሐቅናል ዘለ ነው እኔ እኮ ማለት ምን ማለት ነው አትሊስት እኔ ለትሴ እኔ ካንተ ጋር ሄዳለሁ ቆይ ተጠብቀኝ እሺ እሺ ገና አሲም አርገ ሳይሆን ከነናገርኩ በኋላ ቻሌንጅ አርገ ችግር የለም እሺ እኔ የጻፍኩት አንድ አርቲክል አለ ምን ይላል መሰለ አባባ ያያሌው ወዳጄ ነው አሁን ይሄ አራት አመት ምናምን አልተገናኘንም እና የሆነ መጽሔት ላይ ጽፎ ነው ኢንተርቪው ምን ይላል የነሱ ሰው ይላል አጼ ዮሐንስ እንደህዋት እንዴት እንደዚህ ይላል የሀገር መሪ ሆኖ እንደዚህ ያደርጋል ብዬ ለሱ መልስ ምን ብዬ ጻፍኩ መሰለ የአጼ ምኒልክ ነው የህዋት የነፍስ አባት አጼ ምኒልክ እንጂ አጼ ዮሐንስ አይደሉም ብዬ ጻፍኩ እኛ ምን ልለው መሰለ አሁን ለምሳሌ ኤርትራም እኮ የቀኝ ግዛት ነው ብሏል ምንድነው ያረጋው የአጼ ምኒልክን ፕሮጀክት ነው ሪኢንፎርስ ያረጉት ህዋትና ሻቢያ ያው ህግደፍ ነው የሚባለው እንዲሁ ለአድማጩ ቶሎ እንዲገባው ብዬ ነው ስለዚህ የአጼ ምኒልክ የመንፈስ ልጆች ናቸው ብለን ነው እኛ እነሱን እንትን እናረጋቸው ምክንያቱም አጼ ምኒልክ ምን አረጉ የትግራይ ማህበራዊ መሰረትን ስትራቴጂክ ቦታን የባህር አቅርቦትን ለመግታት ያደረጉት ከዛ በኋላ የትግራይ ልጆች ምን እንደማደርገ ነበር እሱን አደረ ሪቨርስ ማድረግ እሱ ላይ ስሚንቶ አረጉበት ስለዚህ እኛ እነሱ ምን ላቸው የአጼ ምኒልክ ፕሮጀክት ተከታይ ናቸው ስለዚህ በእናንተ ወይንም ባንተና በመሰሎች የኤርትራ መገንጠል አሻራውን ወይንም አሻራውን ያስቀመጡት አጼ ምኒልክ ከዛ ደግሞ ያንን ያስፈጸሙት የመንፈስ ልጆቹ እንደመለስ ናቸው ህዋት የምኒልክ የመንፈስ ልጆች ናቸው ብለን እንጣመናለን አዎ እኔ ጽፍ ጽፍ ያልኩ ህዋት አባል ነበር ካንተ ይሆነ አልነበርኩ ኖ ህዋት አባል ነበር ካንተ አልኩ እኮ የህዋት አባል ይሆንኩ በኮንቴክስት አመጣሁልህ እኔ ፖለቲካ ውቄ ስሜታዊ አታችመንት አለ በልጅነቴ የተቀረጸ ነው ከዛ በኋላ ግን አንተ የህዋት ደጋፊ ሆነ አታውቅም እንደማንኛውም አልሆንኩ አልኮሁን ብለውኛል አጥፍተናል በፊት አጥፍቷል አንተ እንደዛ ማድረጋቸው ብለው በትልቅ በማዕከላዊ ኮሚቴ ደረጃ አይነበሩ ሰዎች እኮ እና አባል ሁን ብለውኛል አልመለስም ብያቸው ለምን ይሄኛው አመለካከታቸውን ስላልደገፍክ ኖ እኔ አሁን ዲስኢሉዥንድ ትሆናለህ እኔ አሁን ኢሞሽናል አታችመንት ነው እንጂ ፖለቲካ ውቀቱ አልነበረኝም ብያለሁ ግን በኋላ ኢሞሽናል አታችመንት አልነበረ አሁን ለትግሉ እኮ ምን ሆነ መሰለህ ለማንኛውም ኩብራን ተመልካቾቻችን ከተስፈክራስ ጋር እያወራን ነው ያለነው የተስፈክሮስን ታሪክ ካየነው ትግራይ ተወለደ ሃይ ስኩል ኤሌመንተሪ የተማረው አዲስ አበባ ነው ዛሬም ማለመው በትግርኛ ነው ይያለ ነው ዛሬም የሚያቃየኝ በትግርኛ ነው አለ ከዛ ቀጥሎ ሌላ አነጋጋሪ ነገር አዲስ አበባ ዩኒቨርሲቲ ይያለ
ሶስት ከነበሩት የአዲስ አበባ ዩኒቨርሲቲ የዋት አባላቶች ማከከል ነበር ሁለት ከሁለቱ ማከከል አባል ነኝ ብሏል በኋላ ሶስት ጨምሮ አምስት ሆኖ ነው እሱ ግራጁዌት ያደረገው በኋላ ለዘጠኝ ወር የዋት አሚን የኢትዮጵያ ደህንነት መስሪያ ቤት አባልም ነበር ከዛ ኦኤኒዌይ በዛ ደረጃ ነበር በኋላ ላይ ከሱም ደግሞ ከትግራይ አሚን ከህዋት መሰነጣጥ ጋር በተያያዘ ከዛ በኋላ ወጣ መጻፍ ጽፏል አሁን ዛሬ ደግሞ ሌላ አነጋጋሪ ነገር ይዞ መጥቷል ኢትዮጵያ ውስጥ ህዋት የሚታወቀው ጸረ ምኒልክ ወይንም ደግሞ ከምኒልክ ተጻራሪ እንደቆሙ ነው እሱ ደግሞ ምንድነው የሚለው መለስና ህዋት በአጠቃላይ የምኒልክ የመንፈስ ልጆች ናቸው በተለይ የትግራይን ጥቅም መለስ የጀመረውን አሚን ምኒልክ የጀመረውን ኤርትራና ትግራይ ውስጥ ያለውን የትግራይን ተጋሩን በመከፋፈል እነሱ ምንድነው ያለው አጸኑት ነው ያልከው አይደል ኤኒዌይ እዚህ ላይ ነው ያለነው እነዚህ አነጋጋሪ እንደሚሆኑ ነው ከሌሎች ሰዎች ጋር አርገን እንነጋገርበታለን አሁን በጦርነቱ ጊዜ አንተ ያሁኑ ጦርነት የት ነበርከ አንተ አዲስ አበባ ነበርኩ ኦኬ ወደዛ ወደ ትግራይ ክልል አልሄድክም በዛ ጊዜ አልሄድ እዚህ ነው ኑሬና ምርጫ ሄጀ ነበር የሳልሳይ ወያነ መስራችና የፖለቲካ ዲፓርትመንት ሄድ ነበርኩ ኦኬ የ2012 ምርጫ ከነሱ ጋርም ተጣልታል ይባላል አልተጣላሁም ኦኬ እየተሳሳተ መረጃ ያለኝ አዎ ማለት የተወሰነ እንትን ሊኖር ይችላል ግን የተጣልቻ አይደለም ስቲል እንትን ነን ግን አባልና አሁን አሁን በግሌ ነው እየተንቀሳቀስኩ ያለሁት አባል አይደለም አዎ ምን ሆነ መሰለ የትግራይን መጀመሪያ የአማራ አባል ነህ አዎ መስራችም ነኝ መስራች ነህ የአማራ አባል እንዲሁም የፖለቲካል ዊንጉን ስትመራ ነበር አሁን ደግሞ በግሌ ነው እየተንቀሳቀሰው ምንድነው ለዚህ ያበቃ ካልተጣላችሁ ሐሳብ በሐሳብ ተስማማችሁ አይደለም አሁን የተለያየን መስለ ዲቪዥን ኦፍ ሌበር የሚል አሁን እኔ ከፖለቲካ ከመንበባቴ በፊት የትግራይ ፖለቲካ ማስተንፈሳለብን ይሄ ናሬሽኑ ምናምን ተዘክቶ የቆየ ነው ብዙ እንትን ነው እና የመድረክ እንትን ነበር ነር ፓርቲዛን ሆነ ከፖለቲካ አጥር ወጪ አደረጃጀት ወጪ ሆነ ብናወራ የሚል ነበር እና ምርጫው ካካሄድ በኋላ ምን ገመገምንል ትግራይ መልቲ ፓርቲ ይሄ መደብለ ፓርቲ ሊሸከም የሚችል ማህበራዊ መሰረት የለም ስለዚህ እኛ ኤሊቱን ኢንጌጅ እናርኩ ከኤሊት ጋር ካልተስማማን ይሄ ህዋት ይምራው ማለት ነው አይደል? ይምራው አይደለም ያው ህዋት ይውሰደው ነው ንውሰደው አይደለም እኛ ማህበራዊ መሰረት ራሳችን ንፍጠረው ነው አስ ብለን ለጊዜው ግን ለህዋት እንልቀቅለት አይደለም ሁለቱን ነው አንደኛው ከኤሊት የማደራጀትና የማንቃት ስራ ንስራ ነው ሁለቱ ከዛ በኋላ አሁን ሳይው ምን ሆንኩ ያቺን አሳይመንት ዲቪዥን ኦፍ ሌቨሩ እኔ ከአጠቃላይ የለውጥ እንቅስቃሴ ትግራይ ውስጥ መኖር አለበት የሚለው ለረዘም ላለም ይወስደው እና ከፖለቲካ አጥርነን ፓርቲዛን የወጣ ነን ፓርቲዛን የሆነ የሚለው ስለዚህ እሱ ላይ ብንቀሳቀስ መጽሐፍም እየጻፍኩ ፖለቲካል ሂስትሪም አድሚኒስትሬቲቭ ሂስትሪም እያጠናሁ ስለሆነ ፓርቲዛን ሆኜ እነዚህን ማራመድ አልችልም ስለዚህ እኔ ከአጠቃላይ በትግራይ ደረጃ ቢሆን እነሱ ደግሞ የፖለቲካ እንትኑ የተደራጀ ፖለቲካ ቢያካሂዱት ስለዚህ እኔ ከዚህ ወጥቼ አጠቃላይ የትግራይ ማዕቀፍ ይሆናል እንዳልኩ ጽፌም ማራምደው ይኖራል አጠቃላይ ለውጥ የምታራምድ ከሆነ ከፖለቲካ ድርጅት የወጣ ህዝባዊ የሆነ እንቅስቃሴ ለማድረግ እሱ ይሻላል የሚል ነው እኔ ከንቱን የወጣሁት ስለዚህ ተስማምታችሁ ነው ያደረከው ተስማምተናል ኤልዌ በጦርነቱ ጊዜ በአብዛኛው አዚው አዲስ አበባ ነበርክ እስቲ ባጠቃላይ ያው አሁን ብዙ ነገር በሰላም ይያለቀ ነው ያንን ቁስል እንደገና መልሶ መቀስቀስ አስፈልጊ መስሎ አይታየኝም ግን እንደው ድባቡን አዲስ አበባ ላላችሁት እንዴት ነበር በወቅቱ የትግራይ ልጅ አሁን ምንድነው የነበረው እኛ እንደ ሁለገብ ትግል ነው ምን ላይ የነበረውና እንደ ውሳኔ ወሰነው እንደ ያኔ እንደ ድርጅት ማለት ነው እኛ ድርሻችን መሆን ያለበት ሰላማዊ ፖለቲካን እንትን ያዘው ፖለቲካል አርቲኩሌሽኑ የሚለው እንያዝ የሚል ወሰን ከዛው እንደ ድርጅት ማለት ነው አዎ ወደ ውጭም መውጣት ገንዘቡ ነበረን እንትኑም ነበረና ንውጣ የሚልም መጥቶ ነበር የተወሰነ አይ በዚህን ጊዜ ህዝቡን ትተን መሄድ ማለት ትክክል አይደለም ህዝቡ ላይ የደረሰብን አብረን መጋፈጥ አለብን የሚል እንትን አረግና ያኔ እንግዲህ ወደ 10 ነው እናምን አቋም ያለው እነዚህ የፖለቲካ እንትኖች የትግራይ ብሔርተኛ ድርጅቶች መግለጫ ወጥተን ነበር ዝም ባለበትም እንደዛ ከዛ እኔ ምን ወሰድኩ ይሄንን ያጽ ዮሐንስን መጽሐፍ ከጨረስኩ በኋላ
بفيت وزف على بيمي على ودزي سجارة سلذي كست أرنتو بفيت يجمع مركوت النواب على سلذي intensive في النواب نا political discussion نا بس الندى ساعات فعله بميديا ونا ترن بموت على دمو يسرق في هذا الرقم نا ينتوي مك وز عليك أتلبات عالكو እንግዲህ ብዙ ጊዜ ማጠፋው እኔ እንዳልኩ ቤቱኝ በማጠናት ስለሆነ ያው እንጀራን ትንሽ ሲያንገዳግደኝ ደሞ ወጣብ እየሰራለሁ ኔትወርክ ስላለኝ ስለዚህ እኔ እንደግል ያው ከድርጅቱ አላት የነበር ጓደኞች እንትን ሆኖ አልታሰረዋል የታሰረዋሉ ጠይቃሉ በዛ መልኩ እንትን አርጋለሁ ከዛ ከሶሻል ሚዲያም ርቄ ነበር ምክንያቱም هي لهون لذي هون اللي يدرسن نعرف نعرف كيف تجعله يتفرقوا يتزابوا لذي حق عشان نذي واقع من كفل باجون يبي سرعة ميسرة توصلنا سوما نور على بيتنا لذي زعل عليه سلنا بركو دوكمنت برودوسي يا رجل برمالتن أي برودوس ما نبغى منه لا تعمد مولو نبغى لين بركو እሱ ምንድነው አሁን መቼ ነው መጣውታው ከነጫና ያው ጊዜ ሲያልቅ አሃ ስታነብ ነበር የቆየው እና ምንድነው እንግዲህ እኔ ጫና አለ ኢሞሽናል እንትኑ አለ ሚደርስ በህዝቡ ላይ እዚ ላይ የሚደርስ አለ ግን ጫናውን ተቋቁመን ማድረክ ካለብን እኔ የኔ ፕሪንሲፕል የመስመሰለኝ ነው መርህ ጀብደኛ መሆን የለብኝም ያው ፍርሃትም ፓራላይዝ ሊያደርገኝ አይገባም የሚል ነው ያለኝና ስለዚህ እንቅስቃሴ በራሴ እንት ነው የነበረ እንደግለሰብ ግን የደረሰብኝ የለም ምንም ነገር ስለዚህ ሆነ ማለት ለጥቶኛል ሌላው ነገር ይገባኛል አካላዊ የሆነ አልታሰርኩም ማለት ነው አዎ እንትኑም አልታሰርኩም ዳይሬክት ይሁን ኢንዳይሬክት ጫናም በግል አልደረሰብኝ እንቅስቃሴም አልተገደበም እንዳልኩ ልጽፋልን ዳይሬክሽን ናሲዛለን ተወያይተን ያኔም እንሰበሰባለን ኮዚ የሚገርም ነገርና እንትኑ በዛው ውስጥ ሆነን ተሰብስበን ውሳኔ ወስነን በዚህ መልኩ እናንጸባረቅ እንላለን ትግራይ ካሉት ጋር በተቻለ መጠን እንገናኛለን እንደው አንድ ጊዜ ሁሉ ነገር ተዘጋግቶ ቴክስት ብቻ ይሰራ ነበር ይሄን 10 መግለጫ የሚገርም ከኛ ጋር የተናበቡት በቴክስት እየላኩ ነው እየቆራረጡ ባለ ጊዜ ተባባሪዎቻችሁ ማለት ነው አዎ መቀሌ ነበር በጦርነት ጊዜ እኮ ሄደን እዛም ተሰብስበናል ጥሩ አሁን ስለ ትግራይ ነገርን ትግራይ ምን አይነት ሁኔታ ላይ ነው ያለው በተለይ ግዚያዊ አስተዳደር ተቋቁሟል ግዚያዊ አስተዳደሩ እንዴት ታየዋለ በአጠቃላይ ትግራይ ውስጥ አሁን ያለው ሁኔታ ምን ትግራይ እንግዲህ አሁን ያው ሰው ቀድም ሰላም እየመጣ ነው እንዳናደፈረሰው ብለኛል ግን ያው ትግራይ ሰላም አይደለም ያው አሁንም የትግራይ ግዛት በሌሎች ያው ብልጽግና የብልጽግና ተቀጣይ በሆነ ኃይሎች ተይዞ ነው ያለው የትግራይ አስተዳደር አስተዳደራዊ ነጻነቱን አላገኘም ከአስተዳደርም አልተዘረጋም አስተዳደሩም በትግራይ ግዚያዊ አስተዳደር ቁጥጥር አይደለም እስካሁን ህዝብ ይፈናቀላል እስካሁን ህዝብ ሴቶች ይደፈራሉ እስካሁን ህዝብ ይሞታል ይሄ ኦፊሻሊ የግዚያዊ አስተዳደሩ ኮራ አመራር ብሎ የተሰብስቦ ያንጸባረቁት ድምዳሜ ነው እና አሁን መደፈራለ አሁን መፈናቀላለ አስተዳደሩ በትግራይ አይደለም ያለው ያማራ ይሆኑ ራሳቸው ይሆኑ ግን የብልጽግና ለነሱ አሳልፎ ሰጥቶ ለትግራይ ይመልሷቸዋል ነው አካባቢዎች ላይ ነው የተወሰኑ ባዲሳዩ ዞኖች አሉት ካልተሳሳት ይሄ ባብዛኛው ምዕራብ ትግራይ የሚባል ምናልባት አንተ የምትለው ሊሆን ከቻለ ሊሆን የሚችለው ምዕራብ ትግራይና በዚህ ደግሞ በደቡብ ትግራይ የሚባለው ምዕራብ ትግራይ ሰሜን በዚህም ኮብ አድዋ አርገ ወደ ራማ ስትሄዳለ በዚህ በመስራቁ ዩሮፒ ዘበ ምናምን አለና በዛ በኩል ምን በዛ በኩል ከኤርትራ ጋር በተያያዘ ማለት ነው አዎ እነሱ ያዙት ግዛት አለ የአማራ ታጣቂዎች ያዙት ግዛት አለ የአማራ ታጣቂ ደግሞ ብልጽግና ነው ያለም እንትን ያደረገው ያሰለፈው ያዘመተው የአማራ አስተዳደር ደግሞ የብልጽግና ፓርቲ የሚመራው ነው ስለዚህ እነዚህ ያው በእንትን ስር ነው ያሉት ከትግራይ ውጭና ትንሽ የሚባል የለም እንግዲህ አስተዳደራዊ እንትን ያልዘረጋበት አንጻራዊ ሰላም በመንደው ምንድነው በጣም ብዙ የኢትዮጵያ አካባቢዎች ላይ እንደዚህ አይነት ነገር አልፎ አልፎ የሚሆኑ ነገሮች አሉ አሁን ለምሳሌ ከዛሬ 8 ወር በፊት ወይም ከዛሬ አመት በፊት ስናነጻጽር ትግራይ ውስጥ አሁን ኦፊሻሊ ቢያንስ ኢትዮጵያ መከላከያ ኃይልና የትግራይ ኃይል የሚባለው ቲዲኤፍ እየተዋጋ አይደለም እየተዋጋ አይደለም ይሄ ግን ከ8 ወር በፊት የነበረ ነገር አንድ ሁለተኛ
ينسي ميبزام إثيوبيا مكالكايا سراويت يالا بتاكاوي كامب غابتوال دمان ينجوم عند فدرال منجس كامب استريالو فدرالو؟ اي فدرالو ياس انتنوكو يارغن سلام او سلف ميفاقدو علامات عمنا من فدرال ترال سراويتو كودو كوي كوي يولا اندان ديولا نغروتين انتران ناوت عورو ياس دادرنو كوي إيهلين يازم كوي أي كوي يا غير ستارة غلينا يا تقرأي جزيا يستدادر يستدادر يا الله بتاعك ما بيا الله بالله النزية هون أنتال كاتشو وين مدمو كونتروفرشيال يا الكونو يو أي كونتروفرشيال ميلهم السؤال بوانا ما تبدأ الله ما نيوم أهم بالله هني تا رايا كبابي وركايتا كبابينا بيترا كوي كم واسنة وشيا الله لاي بتقرأي جزيا يستدادر سرناش نزية كبابي وش አው ገና ሙሉ በሙሉ ባይዘረጋ ምን ትኑ ናቸው ማዋቀሩን አልተረጋም ያው ተቆነቱ ሲል ስለሆነ እነዚህ በሱ ስር ናቸው ምን ማለት ነው እዛ አከባቢ ላይ በቲዲኤፍ እና ወይንም ደግሞ ይሄንን የሚያሰላሙን የሚያስከብሩ የክልሉ ፖሊስ ነው አይደል እነዚህ አከባቢዎች ላይ ፖሊስ ፎርማሊ ይሁን ይሁን ችግር የለም ፖሊስ ነው ምልሻ ምናምን ይሁን ችግር የለም እነሱ ናቸው የሚያደርጉ እዛ አከባቢ ላይ በመከላከያ ኃይልና በነዚህ ፖሊሶች ማከል ግጭት የለም መተባበር ካልሆነ በስተቀር ያ መከላከያ ያለበት እኮ የትግራይ አይገባም ኖ ኖ መከላከያማ የትኛው ቦታ ላይ ካምፕ ይኖራል አይደል አለ መከላከያ ባለበት ከማጋ ነው እየሰራ ያለው መከላከያ ከትግራይ ግዛዊ አስተዳደር ጋር ይሰራል እንደገና ደግሞ ከአማራ ታጣቂዎችና ዘያልደት ደግሞ ይሰራል እሱ ነው ብቻውን እናስቀምጥና አመጣጣለን አሁን እኔ ይያልኩ ያለሁት በትግራይ ግዛዊ አስተዳደርና በኢትዮጵያ ፌደራል መንግስት ማከል እኔ በጣም እንዲሁም ከተጠበቀው በላይ በፍጥነት የሰላም እንትኑ እየተጓዘ ነው ይሄ ነው ማለት ነው እንቅፋቶች የሉም ማለት ሳይሆን እነዚህ አንታውን ቀደም ከገለጽካቸው ውጪ ያሉት አከባቢዎች ላይ ግጭት ተፈጥሮ አያውቅም አይደል ኢንሲደንት የለም አው እንትን እናርጎ ለምሳሌ በሀገር መከላከያና እና እንትን እናርጎ በሀገር መከላከያና ቆይ እኔም ላንጸባርቅ ወደዛን መጣለ እኮ ነው በሀገር መከላከያና በትግራይ ሰራዊት መካከል ግጭት የለም የለም የትግራይ ህዝብ ግን አሁንም እየተፈናቀለ ነው አሁንም እየሞተ ነው አሁንም እየተደፈረ ነው እርዳታም አይገባበትም አለ እነዚህ ቆይ ጨርስልኝ ከዛ አስተዳደሩ ደግሞ ከትግራይ ተነጥቆ ነው ያለው ስለዚህ የበመከላከያና በሀገር መከላከያና በአማራ ታጣቂዎች በሌሎች ታጣቂዎችም እና በኤርትራ ያው እዚ ያለ ፌደራል መንግስት ባዘመታቸውና እንትና ባላቸው ማከል ግጭት የለም ዳይሬክት ኮንፍሮንቴሽን ህዝብ ላይ የሚደርስ የነበረው ግን አለ የአስተዳደሩ ይሄኮ የአስተዳደሩ አልተዘረጋም የትግራይ ስታትስ ኮ አንቴ አልተመለሰም ስለዚህ እንትኑ እንዳናረጋው ነው ይወል ግዴለም አሁን እነዚህ አከባቢዎች ላይ መጣባቸው አለ ለብቻቸው ለተመልካቾቻችንም ግልጽ እንዲሆንልን ትግራይ ውስጥ ራያ አከባቢ አለ ወልቃይት አከባቢ አለ ከኤርትራ የሚዋሰን አከባቢ አለ እነዚህ አከባቢ ላይ ችግር እንዳለ አንተም ገልጸልናል እኔም አምናለሁ እነዚህን እናቆያቸውና እንመጣበታለን እኔ ያው ማወቅ የፈለኩት እነዚህ ኃይሎች ያሌሉበት እነዚህ ኃይሎች ያሌሉበት አከባቢዎች ግን አሉ አይደል ለምሳሌ መቀሌ አከባቢ የትግራይ ግዚያዊ አስተዳደርና የፌደራል መንግስቱ ተስማምቶ እየሰሩ ነው አይደል በተመሳሳይ መልኩ እንዲሁ አንዳንድ አከባቢዎች ማዕከላዊ ትግራይ የሚባሉ አከባቢ እንደዛው አይነት ነገር ነው ያለው ተስማምቶ ነው እየሰሩ ያለው ምን ማለት ነው ቢያንስ ቢያንስ እዛ አከባቢ ላይ ያለው ህዝብ አሁን ለጊዜው አንጻራዊ የሆነ ሰላም አግኝቷል ሁለቱም ኃይሎች እዚህ አካባቢ ላይ ተስማምቶ እየሰሩ ነው አንተ ወደምትለውም እንመጣበታለን አኖ ለመሰለ ሙሉ ምስል ማስቀመጥ ሸራርፈን ሳይሆን ትግራይ እናስቀምጠውና ገባኝ አንሸራርፈውም እኔ መሸራረፍ አልፈልኩም እኔ እኮ አልኩኮ በጊዜያዊ ያስተዳደሩ በእንትኑ ደረጃዎችን እንምጣቸው እሺ በትግራይ ሰራዊትና በመከላከያና የሱ ተቀጣ የሆኑ ኃይሎች መካከል ግጭት የለም አሁን አንድ ሁለተኛ የትግራይ ላይ የተመሰረተ ግዚያው አስተዳደር አለ ያው የተጠሪነቱ ለፌደራል ነው ሌላ ስቲል ግን ህዝብ ይሰደዳል ህዝብ ይፈናቀላል ህዝብ እየተደፈረ ነው ህዝብ እየሞተ እየተገደለ ነው አስተዳደራዊም አልተመለሰም ስለዚህ ሙሉ የሆነ ፒክቸር ንስጥ ወሰደንኮ ይሄንን ሙሉ ፒክቸር ከወሰደን በኋላ ይሄ መፈናቀል ያለው የት ነው
ይሄ የህዝብ መገደል አሁን ያለው የት ነው? በትግራይ ግዛት በሚል ለማቱ እንውሰደው በቃ በትግራይ ግዛት ውስጥ አለ ይሄ ገብቶኛል ይውል ይሄንን እኮ ወሰደን። አንደኛ ነገር አንተ ያነሳው ነገር አለ አሁን ለምሳሌ ብልጽግናና ብልጽግና መር ብለ ለምሳሌ ከኤርትራ ሰራዊት ጋር በተያያዘ ያነሳው ነገር አለ ከአማራ ልዩ ኃይል ጋር ወይንም ደግሞ አማራ ብልጽግና ጋር በተያያዘ ግጭት የለም ብለሃል። አሁን ባሁኑ ግዜ ከሰራዊቱ ማለት ነው ፖለቲካሊ ግጭት የለም ማለት ያደለ ገባኝ። አሁን ባሁኑ ግዜ በትግራይ ግዛት አስተዳደርና ወይንም ደግሞ በቲዲኤፍ እና በፌደራል መንግስቱ መከላከያ ኃይል ማከል ግጭት አለ? አክቲቭ ግጭት የለም ማለት የለም ቆይ ገባኝ። ስለዚህ አይ እነዚህን እያጠራናቸው እንሄድ ነው እኔ ማወቅ የፈለኩት። ቆይ ግድ የለም ቆይ እንመጣበታለን አንተም ትፈልገው። አሁን የአማራ ልዩ ኃይል ያለበት አከባቢ የኤርትራ ሰራዊት ያለበት አከባቢ ህዝቡን የሚያፈናቅል አንተ ያልከውን የሚደፍር የሚገድል ኃይል አለ ወይ? አዎ ኖ ማለት ያልኩበት ለምሳሌ ነው ነው ቺኛውን ብቻ መልስልኝና እንለፈው። እሱማ በትግራይ ስለሆነ የጸጥታ ችግር አለ ስላልተዘረጋ ሙሉ በሙሉ መዋቀሩ እሱ ችግር የለው። መከላከያ ኃይል ወይንም ደግሞ ኤክስተርናል ያንን የሚያደርግ አለ ወይ? እኔ ደግሞ ዶክተር ምን መሰለህ ፈልኩት እኔ ትግራይ ግዛትን እንደዚህ ሙሉ ወሰደውና ወሰድን እኮ ወሰድንና ምን መሰለህ ወደዚህ እንምጣለን ኦሮሚያ አለን ባክ ትሽ ይለም ቆይ የትግራይ ልሄድልህ ትንሽ እንትን ያርክ ሲጨርስ እንትን እናርጋለን እንደርስበታል። ይሄን ትግራይ ሄድ ሄድን እኔ ምልህ ለመሰለህ የትግራይ ተሪተሪ ንውሰድና የትግራይ ክልል ንውሰድና በትግራይ ክልል ያሉትን አይነቶች በየአይነቱን እናስቀምጥ ምን እናድርግ? ግዚያው አስተዳደር የተተከለበትና የዳይሬክት ውጊያ የሌለበት አለ። በትግራይ ግዛት አሁንም በሌላ ውጫዊ ኃይል የተያዙ ግዛቶች አሉ። ያው ያማራም የመናሙንም የብልጽግና እንትን የሆነ ኃይሎች እንበል ከዛ በሌሎቹ በኤርትራ የተያዘ አለ። ስለዚህ ኤርትራ ትግራይ ውስጥ በጊዜው አስተዳደር አለ ስቲል ግን እርዳታ ማይደርስበት አለ። በትግራይ ግዛት ያልን ነው ይሄ የሸራረፍን ሳይሆን በትግራይ ውስጥ ስቲል አሁንም ምን አለ መደፈር አለ መፈናቀል አለ መገደል አለ ኤክስትራ ጁዲሻል ማለት ይሄ ነው። በትግራይ ግዛት ይሄ አለ ሁሉም ምስል በዚህና ቀርቦ ተቀበልንና ይሄ ግን እየተካሄደ ያለው ስፔሲፊካሊ የት አካባቢ ነው የሚለው በቃ የትግራይ ግዛት ሆኖ ልነግርህ እኮ ነው የትግራይ ግዛት ሆኖ እንደስ በትግራይ ግዛት ነው። ለምን ፈራግን አንተ ይሄንን ነገር? ለምን ፈራለሁ? ለምን ልንወያይበት አይደለም? ትግራይ የተለያዩ ዞኖች አሉት። ስንት ዞኖች አሉት ትግራይ? ወደ 7 አካባቢ ማለት። እሺ ከ7ቱ አሁን አንተ የገለጽክልኝ ችግሮች ያሉት የትኞቹ አካባቢ የትኞቹ ዞኖች ላይ ነው? ለምሳሌ ሴንትራል ትግራይ አለ። ሴንትራል ትግራይም አለ። ማን ነው እዛ አካባቢ ይሄን ችግር እየፈጠረ ያለው? እስከ ምን ነው ምንጩ? ሻቢያ። ሴንትራል ትግራይ ላይ አዎ ሴንትራል ትግራይ በዚህ በእንትን አለ እዛ ከቤስ የኤርትራ ጋር የሚዋሰን ስላለ ማለት የኤርትራ ሰራዊት አለ እዛ ከቤ አዎ ምስራቅ ትግራይ አለ እሺ እሱም የኤርትራ ኃይል አለ እሺ ምዕራብ ትግራይ አለ እሺ የአማራ ታጣቂ አለ እሺ እና የብልጽግና የመሰረተው አስተዳደር አለ ከዛ ደቡብ ትግራይ የተወሰኑ ወረዳዎች አለ እሺ በደቡብ ትግራይ እነዚህ ደግሞ የአማራ ታጣቂና ብልጽግና እንትን ያረጋው በብልጽግና ሰራዊት እንጂ የትግራይ ሰራዊትም ወደዛ ሊሄድ በብልጽግና ሰራዊት ማለት በፌደራል ሰራዊት በብልጽግና ያደረጃቸው አስተዳደሮችና የአማራ ታጣቂዎች ስር ያለ ነው ይሄ ማለት ነው። ከዛ እነዚህ ያሉ ከዚህ ሁሉ የተሻለ እንትን ያላቸው ማናቸው? እሺ ደውማ ምስራቅ ምን ነው የእንደርታ አካባቢ አለ። ከዛ ከማከላይ ደግሞ ምን አለ እንትኖች አለ ማከላይ ዞን ሆኖ የነዚህ አክሱምን ተምቤንን መውሰድ ትችላለህ። ስለዚህ አብዛኛው ችግር አለ ማለት ነው። ወደ ቀጣዩ ጥያቄያችን የጊዜው አስተዳደሩ ሲቋቋም አይ ቲንክ አንድ ሲሽከረከር የነበረ እንትን አይቻለሁ የህዋት ማከላይ ኮሚቴ 18 ለዶክተር አሚን ለ 17 ለ 18 17 ያገኙት ዶክተር ፍጻ ጽዮን የሚባሉ ናቸው። ፍጻ ፍጻ አሰምቻቸው አላውቅም ከዛ በፊት በጣም የሚገርም ነገር ነው የሚታወቁ ነበር። ያኔ አንተ እኔ እናንተ የተገናኘንበት ህዋት ወክሎ እኮ እዛ ነበር ይሄ ሂልተን የነበረ አንድ ሂልተን ነው ሃያት ኤጀንሲ የነበረ ያኔ ለመጀመሪያ ጊዜም ለመጨረሻው የተገናኘን ያኔ ህዋት ወክሎ መጥቶ ነበር። ኦኬ ህዋትን ወክሎ እሳቸው ነበር። ኦኬ ምንድናቸው እሳቸው ስለሳቸው እኔ በማለት የተወሰነ ነው ኦኬ ፒኤችዲ ጨርሷል መሰለኝ ዶክተር ሆኗል። ምን አስተማሪ ነበሩ እንዴ? ዩኒቨርሲቲ ኖሮ ይሆን እኔ ማቆየት መስ ቲፕስም ይባላል ትግራይ ኢንስቲትዩት ኦፍ ፖሊሲ ስተዲስም ይባል የዛኛው ሄድ ነበር። ኦኬ
ከዛ አዲስ አበባ መጥቶ ተዋውቀናል። እዛ ትግራይ ለምርጫ በሄድኩበት ጊዜ ተዋውቀን ነበር እና በዛ ነው ማቆም። በጣም ተቀራራቢ ውጤት ነው ለማንኛውም 18 17 ማለት 40 41 ነበር። የተወሰኑ ደግሞ ሌሎችም ተከፋፍለዋል። ኦኬ አሁን ዩናይትድ ሆነዋል በዚህ ደረጃ በዛን ጊዜ ነበርው። ከዛ በኋላ ዩናይትድ ሆኖ ሄደዋል ብለ ተስባል አይመስለኝ። ምንድነው መሰለ አሁን እንግዲህ ሁለት ነገር አለ። አሁን የትግራይ ከዚህ አሁን የፌደራል መንግስት የሚለው ብልጽግና በሚለው ይሻላል አለ ስልስልም ይመራው ከዛ አንጻር ብናይ ችግር የለው። ያለመተማመን አለ ያው አንፕሪዲክተብል ነው ያው ግድ ፌዝም መደራደር አትችል ሃይሉ ጋርና ምንድነው ያደረጋቸው ማነው አንፕሪዲክተብል የብልጽግና ስለዚህ ኢን ጉድ ፌዝ የሚል ይላል አግሪመንታቸው ላይ እና ምን ሆነ አንደኛ መጀመሪያ ሲደራደሩ እንደ ሁለት አካል መደራደር ነው መሆን የነበረበት። ስትደራደር እናንተ እንደዚህ ባታቀርቡ ምናምን ችግር የለው ግን የህወሓት ምን አደረገው ያለቃና የምንዝር አረጋው የመጣ ሪፖርት አርገን አልተቀበልንም። ስለዚህ ህወሓት መጀመሪያ ያቀረበው ዶክተር ደብረጽዮን ነበር። ከዚህ ከብልጽግና ዶክተር ደብረጽዮንን ያው ነባር አመራሩን አታምጡልን አይነት መጣ። ስለዚህ ነባር አመራሩ ፖሊት ቢሮ ውስጥ አታምጡልን የሚል ስለመጣ እንቢ ያሉን ነው የሚል ግን ድርድር ነው መሆን ያለበት አይደለም እንደ ሁለት አካላት ናቸው። ስለዚህ ያንን መቀየር ነበረባቸው ሌላ ኒው ፌስ ከፖሊት ቢሮ ያልሆነ ማለት ነው። በዚህ ላይ ግን ምን ተሸወዱ ህወሓት ድርጅታዊ ህልውናውን ሪኢንስቴት ሳያደርግ ነው እየተደራደረ ያለ በቃኔ ውቀና ተሰጥቶኛል ብሎ ማለት ነው። ኢንጉድ ፌዙ ልመጣልህ ነው። ስለዚህ ምን ሆነ ከዛ በኋላ ኒው ፌዝ እናመጣለን ብለን ያንን ማናጫ ፖሊት ቢሮ ዶክተር ፍሳ አፍተጽህንን አጨ ከፖሊት ቢሮ አታምጡልኝ ብሎ አንድ ፖሊስ ቢሮ እሱን ነው እንደያጨው። አዎ እሱን አጨና ስለዚህ ምን ሆነ አንድ ሁለት ደግሞ ሁለት ሶስት ሶስት ነው ያጨው አንደኛ ግን ዶክተር ፍሳ አፍተጽህን ማለት ነው። እሺ ያው ኒው ፌስ አምጡ ስለተባለ ዘን ወደ ማዕከላዊ ኮሚቴ ታጭቱን ይዘው ሲሄዱ ለምርጫ ማዕከል አንድ ሁለት ሶስት ማን ነበር ያጨው እኔ አሁን ስማቸውን እንትን ዘንግቻቸዋል ጌታቸው ረዳ እዛ ውስጥ የለም ለነግርህ ነው። ወደ ማዕከላዊ ኮሚቴ ሲመጡ ማዕከላዊ ኮሚቴ ደግሞ ሌሎች ተጨማሪ ሶስት ሰዎች ጨመረ። ማን ጌታቸውን አንዱ ረዳ አይመስለኝ ሌላ አይ ዶንት ኖ ፕሮፌሰር ለማንኛውም ጌታቸው ረዳ በፖሊት ቢሮ የተመረጠ ሳይሆን ማዕከላዊ ኮሚቴው ያደረገው ነው ማለት ነው። አዎ ኖሚኔት አርጎት ኖሚኔት ያደረገው። ከዛ አሁን ምን ሆነ ግዚያው እንትኑ እንግዲህ ተመሰረተ ያው እንደሚባለው ዝም ብሎ ብልጽግናም ያው ጌታቸውን ለመቀበል ትንሽ አንገራግሮ ነበር መሰለኝ ፖሊት ቢሮ ስለሆነ ግን ሌሎችም አደራዳሪዎች ገብተውበት መሰለኝ ይሄን እንኳን ተቀበልኝ ይለው ፍሳህን ነበር የፈለገው። አይ ፍሳህን ሳይሆን ከፖሊት ቢሮ እሱ ፖሊት ቢሮ ውስጥ የለም አይደል ፍሳህ የለም ማዕከላዊ ኮሚቴ ነው። ስለዚህ ከጌታቸውም በላይ ምርጫው ሊሆን የሚችለው ለብልጽግና እሱ ነበር ማለት ነው። ምን ከኢንዲቪጁዋልስ ያጫይ መስለኝም ግን ፖሊት ቢሮ አታምጡልኝ ያው አሁን አንተ በምትለው መሰረት እሱ ፖሊት ቢሮ አባል ስላልሆነ እሱ ነበር የሚለው በአሳምፕሽን እንዳንሄዳው ያው ከመረጠው ማለት ነው። ስለዚህ ምን ሆነ አሁን ግዚያው ያስተዳደር ከተቋቋመ በኋላ እንግዲህ ህጋዊ መሰረት ይዟል። ህወሓት መጥተው ኢንስቲቲት አርጉኝ ሲባል ይሄንን ደግሞ እንትን አደረገ ያው ምርጫ ቦርድ ያው እንደምታውቀው እንዴት ሪኢንስቲቲት እንደሚደረግ ህጉ አልገለጸም ይላል። እንደገና ይመዝገው የሚልም የለም ህጉ እንደዚህ ታገደው የነበሩ እንደገና ይመዝገው የሚልም የለም። ስለዚህ ለምንድን ነው ተወካዮች ምክር ቤት ነው አይደለም ህግ ያወጡትን ነው ኢንቴንሽናቸውን ቃለ ጉባኤያቸውን መጠየቅ ያለበት ተጠሪነቱም ለተወካዮች ምክር ቤት ነው። ምክንያቱም ሁለቱም ዝግ ነው። እንዴት ሪኢንስቴት የሚደረግ ማለት ቶታሊ የስምምነቱ አካል ስለሆነ አውቶማቲካሊ ነው ሪኢንስቴት መደረግ ያለበት። ሁሉም የህዋት አባላት በተለይ ሁሉም የህዋት ማዕከላዊ ኮሚቴ አባላት ህዋት እንደገና ሪኢንስቴት እንዲደረግ ይፈልጋሉ። እኔ ውስጣቸው አልገባም ግን ምንድነው አላቆም ለመግባት ሳይሆን መረጃ ነው አሁን መረጃ የለኝም የእውነት የለም ግን ሪኢንስቴት እንዲደረግ ያስተዳደር ውስጥ ሰዎች ለምሳሌ ይፈልጋሉ። አሁን ግዜው ያስተዳደር ለምሳሌ ጄኔራል ጻድቃን የግዜው ያስተዳደሩ ምክትል አስተዳዳሪ ናቸው። እሳቸው አሁን ህዋት እንዳለ እንዲቀጥልና በሚቀጥለው ምርጫ እንዲያሸንፋቸው ይፈልጋሉ። ይፈልጋል ህዋት እንዲሄድ ይፈልጋል። እሱ ምን መሰለህ አሁን በሁለቱም
يا ريفورمون ديت نادرغو يميلو نو انجيل ليونتاچو بهوحات انتن لاي ليونت يلاچو اوكي صادقانم اندزا بهوحات انتن يلوم گن گن اساچو كميصفوت ارتيكل بات تقالاي مايو انت قدم يالكون ايه ملتي بارتي منورال بتگراي وسط يميل اينت ازميميا رن يارگال اهو اهون كومن مسلم يلياجت يالو لمثالي بارتي نا منگست مليت يالبت يلالو دباي اهون مليت يالبت ديموكراسياوي انتنو سبيسو مسفات يالبت بلو ينسالو كن هوحات اي نور ادلم هوحات يعني مفقد علبت اند زاينت بوستير داينت بوليسي نانتن منور علبت ميلوالو اي منور يلبتم اند نبر نو لي نقتل يميلو ينورالو انجي بهوحات مقتلنا يا لمقتل ادلم ينتاچو اه بريفورمو نيتشرو نو هوحات لاي بميكايدو درجتاو يي استدادرو اهون ي ي هوحات بالفو كمرچا بورغار متيازا يغتمو تشالنج مندنو بلا نو متاسبو አሁን ምን ሆነ መሰለ እንግዲህ በቀደም ለተን እንደታዘውኩት የተወሰነ ቀናት ውይይት ነበራቸውና እንት ላይ አፕሎድ ተደርጓል ዩቲዩብ ላይ ስሰማው ነበር አሁን ለስምምነቱ እንደሚፈጸም ርግጠኛ አይደለም ህዝቡ ሲጠይቃቸው አላ ሲጠይቁ ባለስልጣን ሲጠይቋቸው ብልጽግናን ማመን አልቻሉ ያ ኮንፊደንስ የላቸው ጉድ ፌዙ ሞቷል መቼ አሁን ነው ከመቼ ወዲህ አሁን ከመጀመሪያው ነው ምን ሆነ ነው ነው ይሄ አሁን የሰሞኑ ችግር ከተፈጠረ ነው ወይስ ይወል አንዳንድ ነገሮችን እንግዲህ መልሰን እንከለሳቸው መሐል ሀገር ለምሳሌ ብልጽግና የሚባለው ደግሞ ከዚህ ከስምምነት ጋር እንየው እኔ ባለፈው አሁን ለምሳሌ እዚሁ ቤት ውስጥ ከአንድ የአማራ ብሔርተኛ ከዶክተር ሲሳይ መንግስቴ ጋር ውይይት ነበርኝ እና በአጠቃላይ ማህበራዊ ሚዲያ ላይ የሚጻፈው በተለያዩ ሚዲያዎች ላይ የሚገለጸው አንተ ባልከው ሳይሆን የብልጽግና መንግስት ወይም ዶክተር አብይ የሚመራው መንግስት ከህዋት ጋር የሚያደርጋቸው ድርድሮች አሚን የሰላሙን ድርድር እንዲሁም ራስዎታል ዝም ብሎ ነው እየሄደ ያለው ለምሳሌ ትጥቅ ማስፈታት የሚባለው ነገር ራስዎታል ያስፈታ አይደለም አንድም ነገር በሰላም ስምምነት ፕሪቶሪያ በተካሄደውና ናይሮቢ በተካሄደው መሰረት እየሄደ አይደለም እንዲሁም ተቃቅፎ እየሄዱ ነው ፍቅር በፍቅር ሆኗል ህዋትና ብልጽግና ይሄ እንዲሁም አንዳንዴ አልፎ አልፎም ያማራ ናሽናሊስት ወይንም ያማራ ፖለቲከኞችን ለማስቀየም ነው እስከሚባል ድረስ ነው የሚወራው እዚህ ከተማ አሁን አንተ ደግሞ እዚህ አዲስ አበባ ነው እየኖርኩና እዚህ አንዳንዱ ነገር ዛሬ የምትነግረኝ በጣም እኮ ስለሚገርመኝ ነው ምንድነው የገረመኝ የሚባለው ያው ሁላችንም በሶሻል በማህበራዊ ሚዲያ ዘመን ስለምንኖር እና ሚዲያዎች በሙሉ ከጠዋት እስከ ማታ የሚሉት ዶክተር አብይን ለምሳሌ በጦርነቱ ጊዜ ዶክተር አብይ ከዚህ ከአንድነት ኃይል ወይንም ደግሞ ከአማራ ብሔርተኞች የነበራቸው ድጋፍ ታውቃለህ አሁን ግን በዚህን ጊዜ ፍታውራሪ ሆነው እሳቸው ላይ ካምፔን የሚያካሂዱት ኦሮሞማ የሚባለው በሙሉ ከየት ነው የሚመጣው ካልከኝ ከዚህኛው ዊንግ ነው አንተ ደግሞ የምትለኝ ጉድ ፌዝ እኔ እንዲሁም አንዳንዱ ነገር በጉድ ፌዝ ብቻ አይደል እንደ እየተሰራ ራሱ ያለው